تمار لجي تمار لجندي ثمار تياتين تماري وش هابزاني وش واقول بتلا يسوسنا بزفنا على مستناتشو أبابا يهوي لهم لهم أبابا يمي لهم جيسس جيسس من أمن دينه أنت كوتش ولا من دينه ميسمى يوم ناس بقولي مسافة كدوس يلوت مسافة كدوس إن ديانة كاليوتا زفنا مي بالنا غير إن مي كام نعم أنت نم بلو مسافة كدوس إن يأول أجرون إخيار سو بيونة وف مزمون زفنا مي لين كالي زاني على سويش نعم بين يوم كاكل ديك أهلين بلو بك هذه هذه إذا فندق متصارع له إن من أكتكو ينارس لفكر سلا سلام سلا إرك كذا فنوي لككو ينام قاس دقس يزين الملك اللي مو يبله تيجي كه أنا جن كذا أنا جروست بتوه بس أنا بنا بل بكون قال بك على البتو كذا وس بتو زي ما كل لجزاير بتشي تفت ترى له يا مقفاتي يا جلالي زمن يا لك أي مثال بيوت أنت سمع كلام تنا تلين يا برنامج أنت كتاتا وش سوتر بيجي سامتو بسات ودنا تبقي كملوكي يا شو جمران የባለፉት ሳምንታት ፕሮግራማችንን ተከታትላችሁ ሐሳባችሁን ስላካፈላችሁ እናመሰግናለን። የነዚህ ሳምንታት ፕሮግራሞቻችንን ተከታትላችሁ እንደዚሁ ሐሳባችሁን እንድታካፍሉን አደራ እንላለን። ዛሬ የጋበዝኩላችሁ ሙዚቀኛ ነው እንዲሁም ደግሞ የፊልም ባለሙያ ዮናስ ጎርፌ አጠገብ ያለ ሰሞኑን ቤት ያጣው ቤተኛ በሚል ርዕስ አንድ መጽሐፍ አሳትሟል። ስለ መጽሐፉ እንዲሁም ደግሞ ከዛ ጋር ተያይዘው ስለሚነሱ አንዳንድ ሐሳቦች ከኔ ጋር ቆይታ አድርጋል። አብራችሁ ቆዩ። ዮኒ እንኳን ደህና መጣህ። እንኳን ደህና ቆየህ። በተለያየ ጊዜ አንዳንዴ በሶሻል ሚዲያ አንዳንዴ ደግሞ በአካልም ስንገናኝ እንነጋገራለን የተለያየ ሐሳቦች በተለይ ብዙ ጊዜ ያው ሙዚቃ ነው እናነሳውና ዛሬ በመጽሐፍ አርጋታል። አሁን ግን በመጽሐፍ ተገልጫለሁ። በመጽሐፍ አዎ። እና በመግቢያ ላይ እንደውም ደራሲ ልል ነበር ያው አንድ መጽሐፍ ባንድ መጽሐፍ ስላልከኝ ትቻለሁ። ስለ መጽሐፍህ ለማውራት ነው የፈለኩት ስለ ሙዚቃ እናነሳለን ብዬ አስባለሁ ስለ መዝሙር ስለዘፈን አለበት መጽሐፍህ የተለያዩ ሐሳቦችንም ያነሳል በየማሉና ባነሳ ግን ደስ የሚለኝ ምንድነው አንተ ቆንጆ አርጋ ያነሳው ነገር አለ ስለ ማሰብ እና ይሄ ስለ ጥልቅ ሐሳባውያን critical thinkers ስለነሱ ብዙ ነገር አውርተሃልና ትንሽ በሱ ብናነሳ ደስ ይለኛል። መጽሐፍህ ውስጥ የመጽሐፉ እንብርት ያልኩት ቦታ እሱ ነው። አሁን ላለንበት ሙዚቃን በተሳሳተ መንገድ ለመረዳትም ምክንያታችን የሆነው ጥልቅ ሐሳቢያን በብዛት ስለሌሉን አስበው ነገሮችን አመዛዝ ነው። በመጽሐፉ ደጋግሜ እንዳልኩት ወደ ጎን ቢለጠጥ ወይም ከላይ ቢጨፈለቅ ለውጥ የማያመጣ ሐሳብን ጠንከር ያለ ሐሳብን የሚፈጥሩን ሰዎች እጥረት አለብን በያምናለሁ። በተለይ በእኛ በኢትዮጵያውያን ወንጌላውያን አካባቢ ባሉት ባለነው ሰዎች አካባቢ ስለዚህ ጥልቅ ማሰብ ማለት አንድ ነገር ከተለያየ አቅጣጫ መጀመሪያ ንጻ በሆነ አምሮ በወሰነ አምሮ ሳይሆን እስቲ ጻፉን ቃሉን እንዲህ ይሆን ይሆንን ብለው ነበር ይመረምሩ የነበረው እንጂ ነው ብለው አይደለም ምርመራውን ጀምሩት ይሆን ይሆንን ብለው ነው የሚጀምሩት። እንደሱ አይነት ሐሳቢያን ያስፈልጉናል። ሀገር ሁሉ ደግሞ እንደዛ ሐሳብ ሊሆን አይችልም። ግን ጥቂት ሰዎች እንዲህ ያሰቡ ነገሩ እንዲ ነው ያ ደሞ ጉዳይ እንዲያ ነው እያሉ ከተለያየ አቅጣጫ እየተነተኑ የሚያስተምሩን የሚመሩን ሰዎች ያስፈልጋል። የነዛ ቁጥር እየጨመረ በመጣ ቁጥር እኛም ደግሞ እነሱን የመስማት እድላችን እየሰፋ ሲመጣ በተከፈተ አእምሮ እሱን በጣም ማጽናት ፈልጋለሁ። አዎ አዎ። ወስኖ በሚገባ አእምሮ ሳይሆን እስቲ ይሄን ነገር እንዴት ነው እነት ነው ተሳስተን ነበር አልተሳሳተን ነበር ብሎ የሚጠይቅ አእምሮን ማላበር ከቻል ጥልቅ ሐሳቢያንን ያፈራን መጣለን። የዛ ደግሞ ውጤቱ ምንድነው የሚሆነው የውርድ ንብር የሆነ ጉዞ አንሄድም። አሁን አዎ አሁን ብዙ እንደምናይ ኢቫንጀሊካል አካባቢ ወንጌላዊ ቤተክርስቲያን አካባቢ በጣም ብዙ አዲስ ነገር ይመጣል። ምን እንደምንሄድ ማናናቀም ማን እንደምጠይቅ እንደነግጣለን ማን እንደምጠይቅ ማናቀም ቤተክርስቲያንም በቤተክርስቲያን አቋም ይዛ መካኒስስ ከሆነ መካኒስ በዚህ ጉዳይ ላይ ጉዳይ እንዲህ ነው ወንጌልም ከሆነ ይሄ ነው ጉዳይ መልስም ይሄ ነው
የሚባል በደረጃው ውስጥ አይደለም ያለነው አሁን በጣም ውሽንብር ውስጥ ነው ያለነው ያ የተፈጠረበት ምክንያት የጥልቅ አሳውያን እጥረት ነው በጣም እጥረት አለብን በዛ አካባቢና ጥልቅ አሳውያን ማለት ነገርን በጥሞና አይተው ጊዜ ወስደው ከግራ ከብዙ አቅጣጫ አይተው ዛሬ ተጀምሮ ነገ የሚለወጥ ሳይሆን ሴንቸሪ የሚያልፍ መጽሐፍስ እንደጋገም እንዳልኩት ለትውልድ የሚተላለፍ መሆን አለበትና ያ ነው ጥልቅ አሳውያን መጽሐፍ ላይ ለምሳሌ የጀርመናዊውን ፈላስፋ የሄግን ሐሳብ አስቀምጣ ማሰብ ያማል ይላል ማሰብ ያማል ይላልና ሪሊ ማሰብ ያማል ኦ yes በጣም ያማል እንጂ ማሰብ ያማል ምንድነው እሱ የሚያመው ነገሩን ታውጠነጥ ነው አለ ከዛ ረፍት ይነሳል ከዛ ለሱን ፍለጋ መርሱን ፍለጋ ደግሞ ትዳክራል ጻፍ ታገላብጣለ በጸሎትም ጠይቃለ በእድሜ የገፉ ሰዎችን ጠይቃለ የቤተ ክርስቲያን አካባቢ ያሉት የቤተ ክርስቲያን ጥያቄ ከሆነ ጥያቄው በዛ አካባቢ ያሉት ቲዮሎጂያኖች ተማክራለ በእውነት ስለ ጉዳይ መታሰብ ከሆነ እንቅልፍታታለ በጣም ያሳስባል ስለዚህ ያማል ግን የገንም እንዳለው መፍትሄም ያለው እዛ ውስጥ ነው በማሰብ ውስጥ ነው ያለው መፍትሄው ልክ በሚመር መዳኔት ውስጥ ደህንነት እንደሚገኝ ማለት ነው እና ያንን መፍራት የለብን ማን ብዙዎቹ ሰዎች ስለማሰብ እንደዚህ ደሞገት የሚያርክ እኔ ሞግታሉድም ወይንም ጠንከር እንዴ ያሉድም ያ ነገር ውጅምብር ውስጥ ብዙ ጊዜ ጨምራቸዋልና ማሰብን መውደድ አለብን ቢያምም መውደድ አለብን ምክንያቱም መልሱ ስለማናገር ያ አንድ አንድ ለምሳሌ እውነት ለመናገር ስትመለከትኩ ማለት ያንዳንዱ የሰውነት ክፍላችን እግዚአብሔር ሲፈጥረው ለትክክለኛ አላማን የፈጠረው አይናችን እንደሚያይ ጆሮአችን እንደሚሰማ አይምሮአችን ማሰብ አለበት እና ብዙ ጊዜ ግን የሚመስለኝ ለምሳሌ አንድም ሰው ሲናገር የሰማሁት ነገር ምንድነው የሆነ ነገር መጥቶ ካላሳሰበን ለማሰብ አናስብም ምን ማለት ነው እስቲ ዛሬ ላስብ ብለን ተቀምጠው የማሰብ ልማድ የለንም ወይ የጻሃይን ወይ የተፈጠረውንም ነገር እንደዚሁ ዝም ብሎ ለማሰብ አያስብም አንድ ምክንያት ነው ምክንያት ካልተፈጠረ በስተቀርና አየ በዛ ምክንያት ላይ ተነስተው ደግሞ አእምሮን ያዳበረው ይመጣል እና ቀደም እንዳልኩት አሁን ደግሜ እንደምለው ማሰብ ሲጀምር መጠየቅ ሲጀምር ግን በተዘጋ መንገድ መሆን የለበትም ያኛውም እንደውም እንደነው የሚባለው በዛኛው ሰው ይጫማው ውስጥ ሆኖ ማሰብ አለበት እንደውም ስለ አንድ ኤቲስት እግዚአብሔር የለም ብሎ ለሚል መጓች ይመጣ እግዚአብሔር የለም ብሎ በሚያስበው ሰው የአእምሮ ውስጥ ማን ጫማው ውስጥ ሆኖ ማሰብ ከቻለ ሰውየውን ይረዳዋል ሰውየውን ስለሚረዳው ደግሞ ለዛ የሚሆነው መልስም ደግሞ በበቂ ያገኝለታል ለመወያየትም ልቡ ደፋር ይሆናል ግን የሚዘጋው ከሆነ ግን ለማሰብም እድል አይሰጠውም ስለዚህ እንደተራራቀ እንደተለያየ ነው የሚኖረው ማለት ነው ብዙዎቻችን ከምንፈልገው ነገር ውጪ ለማንበብም ለመስማትም ለምሳሌ አሁን አንድ እግዚአብሔር የሚል ፈላስፋን ሰው ለማውራትም ፍቃደኛ አይደለም ምክንያቱም እሱ የለም ስለሆነ የሚለው እና እኛ አለም የሚለውን ይዘን ማውራት አንፈልገም እውነት እንደሆነ እናቃለን ግን ያንን ሰው መጻፍን ቢጽፍ ወይም እንደዚህ የመስማት እድላችን አናሳ ነውና እንደዚህ አይነት ነገር ሲገጥመን ምን አይነት ነገር ተመከራ አሁን በውጪዎቹ ተለመደ በጣም አለ እኔ በነበርኩበት ከተማም ድሮ ተማሪም በነበርኩ ጊዜ አንዳንድ ጊዜ እንደዚህ አይነት በጣም ቻሌንጅ የሆኑ ሐሳቦች ይመጣሉ ለምሳሌ አሁን ያነሳ ነው እዚህ ኤቲዝም እግዚአብሔር የለም የሚሉ ፈላስፎች ይመጣሉ እግዚአብሔር አለ ብሎ ለማሳመን ሌላኛው ፈላስፋ እግዚአብሔር አለ ብሎ የሚያምነው ፈላስፋ እግዚአብሔር የለም የለም የሚሉን ለማሳመንም ይሆን ወይንም የሱ አሳስ ወልካ እንዳልሆነ ለማሳመን መጽሐፍ ቅዱስና ብቻ አይደለም ተክስለት ምክንያቱም መጽሐፍ ቅዱስ ይጋራቸው አይደለም ማለት አይደለም yes እውነት ነው ከዛ ውጪ ወጥቶ ግን ማአት ነገሮችን ያመጣል እና ያስደምማል እንዴት አድርገው እንደሚከራከሩ ስትሰማቸው በቃ ትደምማለህ ትገረማለህ የሰዎችን ጭንቅላ የማስብ ድፍረታቸው ደግሞ ምንም አይፈሩም ተከባብረው ያኛውም የለም የሚለውም ማስረጃውን አቅርቦ ያቀርባል ይሄኛው ማስረጃውን ያቀርባል ይሄ ምንድነው እሱ የማስብ ጥልቀታቸው ነው የሚያሳየንና እኛ እንኳን ይዛና ይራቀ ይቀርና እንደው ቤተክርስቲያን አይካይ እንኳን ትንሽ ነገር እንኳን ከተነሳች እንኳን ወደ ውግዘት ወይም ወደ ጥላቻ ወደ እንት ነው እንጂ ምን ሄዳ እስቲ ይሶ የሚለው ነገር ምንድነው ኦፕን ማይንድ ሆኜ ልስማ ወስኛ አይደለም ኦፕን ማይንድ ሆኜ ልስማውና የኔን ከዛ የኔን ማሳብ አካፍለዋለሁ ከዛ በዚህ ጉዳይ ደግሞ ጥልቀት እውቀቱ ከሌለኝ ዝም ልበል እሱም ሌላው ጥበብ ነው አንዳንድ ጊዜ በማናቀው ነገር እንዳክራለን የማናቀው ከሆነኮ አላቀውም ብሎ እኔ አሁን ስለ ከዋክብት ጥናት ምናምን የሚያወሩ አንዳንድ ሰዎች እኔ ምን እንደሚያወሩ እንኳን ጫፋቸው ለመድረክ እንኳን አይከተኛል ግን ኢንትረስት ያደርጋል እንዴት ስለ ተፈጥሮ የሚያወሩ ስለ ሳይንስ ስለ ባዮሎጂካል ነገር ሲያወሩ ስለያቸው ትደነቃለህ ግን
እኔ በዛው እኮ ያለኝ እውቀት ነው ወዶኞች ጋር ሸረ መጣጣት ያለ ማውራት ያ ካልወስ ተቀረ ከዛ ያለፈ ነገር ውስጥ ምን መሆን አለብኝ ማለት ነው በዛው ዝም ነው ማለት ያለብኝ ማንበብ ነው ማለት ማዳመጥ ነው ያለብኝ እሱም አንድ እውቀት ነው የማታቆ ነገር ውስጥ ገብቶ መዘባረቁ ከማለት ግን ለማወቅ ደግሞ እስቲ ማንበብ እኔ ሰዎች እንዴት ነው የሚሉት ደግሞ ለማወቅ ስንሞክር ዘ ኔጌቲቭም ጭምር ሜዳለብን አዘር ሳይድ ያኛው ጥግ አው ጥግ ያኛው ጥግ አይሆንም ያለውንም ጥግ እንዴት አይሆንም ማለት ብለን መሄድ መቻል አለብን እና አሁን አንዳንድ ሰዎች በእኔ መጽሐፍ ላይ ኮመንት ወይ ማላ ነገር ሲጽፉልኝ ገና ሳያነቡት እንኳን ይፈረጁኝ አሉ በቃ ይሄ እና እኔ በትስትና መልስላችሁ ግዴለም ጊዜ ወስዳችሁ አንብቡትና ከዛ በኋላ ቁጭ ብለን እናወራው ግን የሚያሳየው ምንድነው ያ እንዴት አይነት ባህል እየፈጠርን እንዳለ ነው ገና በቃ ዝግት የማድረግ ይሄ ደግሞ በተለይ ለሚመጣው ጀነሬሽን ጥሩ ነገር አይሆንም ምክንያቱም ቻሌንጁ ብዙ ነው በተለይ ለቤተክርስቲያን አሁን የሚመጣው ቻሌንጅ መጻፍን ለምሳሌ እኔ አንብቤዋለሁና እውነት ለመናገር ካንተም ጋር ከዚህ ቀደም ብዙ በተለያየ ቀደም እንዳልኩት እንደምናደርገው አይነት ነገር አለና እንዳልከው ማንበብ የሰውየውንም በደም ሐሳብ እንድትረዳ ያረጋል ሰውየውን ደግሞ ፐርሰናል ያግኝ ተስተረዳ ሊል የፈለገውን ሐሳቦችም እንድትረዳ ያረጋል ታምኗለህም ማለት ላይሆን ይችላል ጥያቄዎችም ሊኖሩብህ ይችላል ለምሳሌ መጻፍን ሳነብ እነዚህ ጥያቄዎች ተፈጥረውብኛል ሐሳብህን ደግሞ የሄድክባቸው መንገዶች ደግሞ ጥሩ የተቀበልኳቸው ነገሮች አሉ ስለዚህ ሰዎች ሪሊ ማንበብ እና ማንኛውም ነገር የሚቀበሉትም የማይቀበሉትንም ማለት ታለባቸው ያስባለው ግን በታነሳልኝ ምናልባት ወደ መጻፍ ከመግባት በፊት ደስ የሚለኝ ነገር አለ እንዴ አንዳንድ ጊዜ ከኛ ሐሳብ ውጪ የሆነ ሐሳብ የሚያንጸባርቁ ሰዎች አሉ። ሐሳባቸውንና እነሱን ያለመለየት ችግር አለበት። እኔ ለምሳሌ ሁሌ ፌስቡክም ላይ ንሞጋገታለሁ ይላል ግን ፐርሰናሊ በጣም ሳገኘህም ትሁት ነህ በጣም ደስ የሚል እንትን ሰጠናለህ ወርደህም ከኛ ጋር ታወራለህ ከተላልቅ ሙዚቀኞች ከመጻፍ ቅዱስ አዋቂዎችም ጋር በደንብ እንትን ታረጋለህና አንዳንድ ጊዜ እናንተንና ሐሳባችሁን ያለመለየት ነገር አለና በዚህ ስለ ትልቅ ችግር ነው አንዳንድ ጊዜ ራስን እንደ ያው እይታየም አንዳንድ ሰው ለየት ያደርገዋል ወይ በተለየ አይነት መንገድ እንዲያስበኝም የሚያደርገዋል ግን ብዙዎች ሰዎች ግን ቀርበውኝ ማውራትን ጀምር ሐሳቤን ተቀበሉት ማልተቀበሉትም የማቀርበውን ሐሳብ በትህትና ነው የማቀርበው አንዳንድ ጊዜ ኦፍኮርስ ኢሞሽናል ነው ምክንያቱም ነገሩ ቀላል ሆኖ ይታየኛል ሌላ ሰው ግን ቀላል አይሆንም ኢሞሽናል ይገባለው ግን አብዛኛውን ጊዜ ግን ከሰዎች ጋር በጥሩ መንገድ ለመነጋገር ሞክራለሁ ግን በባህላችን ግን ሐሳብንና ሰውየው መለየት ልቅ ችግር አለብን እና ይሄንን ሐሳብ ያስተበው ሰውዬ ሐሳቡን ባልቀበለውም እንኳን ከሱ ጋር ግን ጥሩ ወዳጅነት ቀጥለን አብረ መስራት እንችላለን እንኳን በክርስትና ውስጥ ያለን ከክርስትናም ውጪ ካሉት ጋርም እኮ አብረን እኮ የመስራት የመኖር ሁኔታዎች ሊፈጠሩ ይገባል ያ ነው ደግሞ ሰውን በህይወታችን ወደ ክርስቶስ እናመጣው እንችላለን እኔ ከስብከት በላይ ከምንም በላይ እኔ ክርስቶስ አትራክት ያደረገኝ ክርስቲያን እንደሆን ያደረገኝ ህይወቱ ነው በክርስትና ህይወት ውስጥ በጣም ብዙ ማይገባኝ ነገር አለ በቴዎሎጂ ውስጥ ስለን በጣም ብዙ የሚያ በጣም ብዙ የሚያምታታ ነገር አለ ግን ሲምፕሊ ወርደ ግን የክርስቶስን ህይወት ስትመለከተ ክርስቶስ ሁለት ነገር ብቻ ነው ያስተማረው ያ ሁለት ነገር ደግሞ በጣም አትራክት ያደርጋል አንደኛው ዋናው ነገር ያስተማረው እግዚአብሔር አምላክን ፈጣሪን በፍጹም ነፍስ በፍጹም ሐሳብ በፍጹም ልብ ውደድ ወንድምህን ደግሞ እንደራስህ ውደድ አሜን አለቀ ይሄው ነው ከዛ ውጪ ክርስቶስ ያለው ያስተማረው ምንም ያለው እንደም የመጽሐፍ ቅዱስ አዋቂዎች ሲናገሩ ከ60% በላይ በሁለተኛው አርስት ላይ ነው የቆየው ወንድምህ እንደራስህ አርገ ወደድ በሚለው ላይ ነው ከሰማይ ቤት ካወራው ይልቅ ከሰው ስለሰው ካለ ሪሌሽንሺፕ ያወራው ይበልጥ ይሆን ይበልጣል እኔ ያ ፓርት ያያዘኝ እሱ ነው አትራክት ለክርስቶስ ለክርስትና አትራክት ያደረገኝ ነገር ቢሆን ያ ፓርት ነው ሁለቱ አትመርት ሌላው ማለት ነገር አለ ማለት ብዙ ይባል ነገር ግን እሱን ወደ ጎን ትቼ እነዚህ ሁለት ነገሮች ግን ህይወቴን ስለመሰረትኩ ነው ኦኬ እግዚአብሔርን በሚችለው መንገድ ለመውደድ ለሱ ተገዥ መሆን ሞክራለሁ ከዛ ደግሞ አልፎ ደግሞ አጠገብ ይላለሁ ሰው ስለዚህ ያኛውን ሰው በኔ ጫማ ውስጥ ሆኜ ለማየት ሞክራለሁ እዚህን ጊዜ ፍቅር ይኖርሃል መግባባት ይኖርሃል የማትቀበለው ነገር ቢኖርም በፍቅር ትለያያለና ያንን መለየት መቻል አንዳንድ ጊዜ እኛ ጋር ያቀተናል እና
እኔ ክርስቲያን ለመቁጠር እንኳን ሚቸገር ሰው ልጅ ብዙ ሰው እሱ ጋር እንደው በታነሳልኝ ደስ የሚለኝ ነገር አለ። በሌላ ምርስ ሐሳቦች እንደዚህ በጣም ብዙ ምን ወግራቸው ወይም እንደዚህ ሐሳባቸውን ሳይሆን ፐርሰናሊ ሰዎቹ ላይ ጥያቄ ምን እንዲ ምን ከተከታቸው ሰዎች ይኖራሉ። በታነሳልኝ ደስ የሚለኝ ቻሌንጆች ምን ያህል ከባድ ነው ማለት እንደዚህ መገለል ወይ ባነሳው ሐሳብ ምክንያት ከሐሳብ ይልቅ አንተ ራስ መገለል አስተውሳለሁ አንድ ቦታ እንደውም ሲጸለይብህ እንደነበር ሰምቻለሁ እና ፐርሰናሊ እኔ እንድትሄድ ከመንጸልይልህ ሐሳብ ወደኛ እንዲጠጋ ወይ አዎ ያው አዎ የሐሰት ትምህርት ዋናው የተነሳው ምንድነው እሱ እኔ በጻፍኩት ደብዳቤ ላይ ነው ደብዳቤውን ሳያነቡት ነው ለነገሩ ወደ ጉዳዩ ስለሆነ እኔ የጻፍኩት ደብዳቤ ለመጻፍ ቅዱስ ማህበር ደብዳቤ ጽፌ ነበር ይሄን መጽሐፍ ከመጽሐፍ ይበቀደም ብዬ እና ይሄ ነገር ግራ ገብቶኛል በኋላ ግን እንመጣበታለን ግን ለመጽሐፍ ቅዱስ ማህበር ደብዳቤ ጻፍኩ ይሄ ገላትያ 5:21 እና ለምሳሌ ነገሮች ግልጽ አይደሉም ይሄ ከሌላ ከሌላ ነገር ጋር ያያይዤ ይሄ ነገር አብራሩልኝ ብዬ ደብዳቤ ጻፍኩ ያቺ ወሬ የሰሙ ሰዎች ዮናስ ወግረፌ መጽሐፍ ቅዱስ ይለወጥ ከመጽሐፍ ቅዱስ እንዲህ አይነት ቃል ይውጣ ዘፈን የሚባል ነገር እንደሚቃል እናምን እንትንም ብሎ መጽሐፍ ቅዱስን ይያወላገደው ነው ስለዚህ ብለው ስፔሻል ጸሎት ተይዞልኝ እንግዲህ መጸለያቸው ባልከፋ ጸሎት አይከፋም ግን የሄዱበት ሞቲቭ ግን ጥሩ አንነበር መገለሉ ደግሞ ሌላ ኢቭን ይረዱኛ ብለ በመታስባቸው ሰዎች አካባቢ ራሱ ለክብራቸው ሲሉ ለጥቅማቸው ሲሉ ለስማቸው ሲሉ ካንተ ጋር አሶሴት መሆን አለም ፈልክስ እሱ ከሁሉ ይበልጥ ይጎዳል አሳብህን ተቀበለው ነገር ግን አንተን ግን ካንተ ጋር ግን መታየት አይፈልጉም ወይ ድሮ ካንተ ጋር ሙዚቃ ይጫወቱ ነበር ሰዎች አሁን ገለል ያረጉሃል አብራ ወይ አስተማርካቸው በሙዚቃ ብዙ ቦታ ያደረስካቸው ሰዎች አብረ ብዙ ነገር ያደረክላቸው ሰዎች ያገሉሃል ስላላመኑበት አይደለም ግን ክብራቸውና ስማቸው ከኔ ጋር መገናኘቱን አንተ ጋር መታየታቸው በማህበረሰብ ውስጥ ያክል ያ ያስነሳብ ያ ከሁሉ በለጠ ፔንፉል ነው አንድ ያልገባው አገልጋይ ወይም ፓስተር መጥቶ ነገሩን በኃይለኛ ቃል ቢናገር ወይንም ደግሞ አንድ ነገር ቢል እኔ እሱን ሪዘንት አድርጋለሁ እሱን ማለት እችላለሁ ግን አውቆት ገብቶት ለማለት ይፈልከው ነው አብርሃም ብዙ አመት አሳልፈ ምንም አንደርስታንድ አድርጎ ግን አንተ ጋር ያ አንድ ነገር ጋር አብርሃ ለመስራት ስትሞክር ግን ለክንትን እንደነካው እንጨት ወደዛ ሲገፋ እሱ መገለል ከሁሉ ያማል እና ደግሞ አንክርስቲያን ነው ወይንም ደግሞ ክርስቶሳዊ አይደለም አይደለም ያ ክርስቶሳዊ አይደለም ምን ተመክረናል ማለት ለምሳሌ በእኛ ማቀፍ ውስጥ እንኳን ብቻ ሳይሆን ከኛ ማቀፉም ውጪ በእንግሊዝኛ ማቀፍ ውስጥም ውጪ ሆነው የሚጠይቁ ሰዎች አሉ ጥያቄ የሚያነሱ እኛም ውስጥ ሆነው የሚጠይቋሉ አንዳንዶቹ እኛ ማንቀበላቸው ሐሳቦች ናቸው ሊሞግቱን የሚያነሱት አንዳንዶቹ ሐሳቦች እኛ ወይም እንደግፈው ወይም እንቀበለው ሊሆን ይችላል አንዳንዶቹ ከሌላ ማቀፍ ውስጥ ሆነው ስለሆነ የሚጠይቁት ጥያቄያቸው እኛን በጣም ኦፌንድ የሚያደርግ አይነት ሊሆን ይችላልና እንዴ አይነት ሰዎችን ጋር ሲኖረን ለነሱስ ሚኖረን ፍቅር ወይ ለነሱስ ሊኖረን የሚገባው ምን አይነት መሆን አለበት እኔ ካሊንግ ኤክስፒሪየንስ በተለይ እንደዚህ ካለንበት ማቀፍም ውጪ ሆነ ሌላ የተለያየ ጥያቄዎች ሲመጡ ማስተናገድ ያለብን መንገድ የመጀመሪያው በፍቅርም መደማመጥ ነው በቃ ሻይ ላይ ቁጭ ብለህም ይሁን በቁም ነገርም ሌላ አንተ ላይ ቁጭ ብለህ ለመስማት እድል መስጠት ቀደም እንዳልኩት ነው በሰውየው ጫማ ውስጥ ሆኖ መስማትን የመሰለ ትልቅ ነገር የለም እዚህ ግዜ እሱ ፔን እሱ ጥያቄ አንገር ምናምን ሁሉ ይገባናል ከዛ በኋላ የለም በእንዲህ አይነት መንገር ነው ብለን ደግሞ ራሳችን እንመለስበት ነገር ይኖራል ቀደም ሌላው ደግሞ እንደነው እሱ እኛም ራሳችን መልስ ለመስጠት እኮ የአውቶሪቲ ችግር እኮ አለ እኮ አሁን በተክስተን ውስጥ በተለቦና አካባቢ የአውቶሪቲ ችግር አለ ማን ምን እንደሚጠየቅና የት እንደሚመልስ አይታወቅም ኦፍ ኮርስ አንዳንድ ሰዎች በግላቸው አቀበይ እምነት ሆነው ይታገላሉ ግን ፕራይቬት ነው ወይንም በሚኒስትሪ ደረጃ ምናምን አድርገው ነው የሚታገሉት ግን አሁን ባለው ሁኔታ የትኛውንም ቤተክርስቲያን ተነስተ እስቲ የኔ ቤተክርስቲያን በዚህ ላይ ምን አቋም አላት ብለህ ብትጠይቅ መልስ ለማግኘት በጣም ተቸግራለህ እኔ ያደኩበት ኢንቫይሮንመንት ግን እንደዛ አልነበረም አንዳንድ ጊዜ ወደኋላ ስንመለስ ከአብራ አደግ ጓደኞች ቸርች ታብራ ያደግን በሳንዲስ ጓደኞች ያደግን ልጆች ጋር አሜሪካን ሀገርም አውሮፓንም ስንገናኝ ያንን በጣም እናፍቃለን የኛ ቸርች እኮ እንላለን ድሮ ኢሾይ ሲነሱ ለምሳሌ አለ አሁን ማንም የማያነሳው ኬዝ ይሆናል እንጂ ድሮ በሰባዎቹ እንደዛ ስለልሳን ትልቅ ኢሹ ነበር ያ ያ
سامن نگه اسمیلگان من فکر کردم ملاقات می رازم من فکر کردم ملاقات می پان نگه آن دوی سیلم سامن نگر می هم بالو اخبار نو وینس وینس اوریسیس دیگر رگه کومن نگر نو وینس من نگر کاله به مترگو ماله به گنا آنی وقت آتومی وس اندش کلی گنا وقت نو ده وقت آتوم نبسن جواب بیتکسین کوچ چادر که یه نی اخوامیه نو حاله ها میبلا گل سرگاس کم تالش اسکاندرس لانی من مراهی هنیم بزیر میم برزانو گریس هست بکه بیتکسین اندزینم تاس تبر یه نی نماغم آهن یا یلم هواریا سیبال سیمتا هواریا بیتکسین تکه بالا چمان گذاشت امیدا یکم میل بتعام على سلزينا يعني بتلاقي أكتر كنيم سركوتشي وهم بنيان سركوتشي تيجي يسمى سينسو ما وينشلالن تقسم كزيم كغرام من بقعد ينات ما ورث إنشلالن لكن بتعرف شلايكن أوثوريتي من ورا اللبت هي نقدر آهون آهون من بعد كنيا سركوتشي على ديلا بتكسينوش بزوج زي بنقولش أكلسي وأنا مرسيتو نايل إنيا تكبلنو مال تكبلنو بنقرو لكن هي قدام ببيت كسان كانونا اندينو يلا بس قدام يلا ما يهو بس نقدر اندينات أقوام علن بلا كل استادر قالش ورا نجاس تمت هذا يتنيو كيتنيو اللي بون غراي كبار لا من لا بيت كسان من تاستمر علش إن سكالا وكان درس دكمو هون علن بتوجيمبر يبرنا يا نقول ورا على وريتوس دنا مالتنا وسو ورا تلك أصابي يعني وس دنا تلك أصابي يعني توش تلا لبنا ندزي منه أنا النسو بيا بيت عمله تاچو ملونگیلوم کنه و ملونگیلو کاله هیچون مکانی سومنو انگری یا هم سو بغلس آیا کامنچو کل میه یلاساتشلی یون نه تلاچو پنتکوستالو آله لوترانو آله بابتیسوال آن تیپی از سوفکرستیان اگر بزومی تا وگان اگریلو گم بیهونم گن بیت عمله توچو بیا یلاساتشو برآچولای کامو ماستم رو بیهنم کزی مالف ایچالم تکی کلونو مالون سلیلاتی اکیانو انت باستن هلو گن آقام گن آقام گن یه نگرانی کپال بتم تروستم نه نساآو وده مسافر انگلی لمتا وده آنتم وده آنو بوده بلور دوزو سفه نه وده آنو بوده لمتا فلگینم بتلای وان نتوکرت ارگز افکو زفن میلوا کالای مسلینیار اینجا انگلی لرچیم امتاد آهونم درس مسافر چن می نگر و زفن بلوسلوهانه بتمی کبدن آلنا و مسافر لایگن سانب یه مرکات کنه من تست نگر نبر مسافر تو مرکات کن یسولی جسرت آتالو ولت گرالو ولت جالو ولو یه مسافی اکل کلا لیونن حساب نو ولت متوجه سیز افکوت بلحال نه گن یعنی حال کلا لوی ماره تیا لزمنات سکونم درس بازی کاروساتونی آلن بک زفن میلن کاریزانی آلن سوژش نه نه بین یه مکاکلن دیک اهل ولو من نگری چلا لوی آن سراس لوی بکی نوی راس اندی ببیت کریستیانوست فلات جنریشن یاییو سونی کاویو تو بفیت نه کاویو تو بوهالا آنگری سوستن یانگری آمد تو الله که کاویو تو بفیت با سلساو چوست من مقاله جوان ولی سعی کرد تماری وقت تات منام گنا اسم تیز تنیا کرد تماری کاویی یون کنونگری آویو توی مدت بنا بزنگیزه بردنگیزه ایه چقدر ایوان ایوانجل کارچه چوست بزیه گولانه کردن بار یه نیست اندس ساندیس کلاس تماری لغاش بود ولانه تدارد چو آن ناس گربام زرگینیا زاویتینیا تبلونو تدارد چو ساندیس کل تیچر آو یعنی نو آو ورز زود حالا استد آیا چو بسلا سو چو باربا چو استد یه به ایوانجل کار اکوای براش چقدرانه بار زبان مسمات وين مدقمو لغاش بقولو بلو مدار وين إما ساعات سلطة نلقى وروحالا بنهيدنا أباتو تشاتشنن وين مطلالك وندمو تشاتشن بنتايك هي نقدر تقرأنا فرا بنيا ورا ساتشون استوى على ذن جين كسر سوا شو ما ترشان نا سوا شو أكبابي جمرو هي بتشاسو ليش ليش نقولو شو يتفطرو بزور ممتعتا تستجبا لأنه بتعم سيمبلي هنا نقدر أهون دراشو تفهم زافيزم تكشوا اللهين يسوري مال بس كده السوق كنزه هنا بره
እኛ በ60ዎቹ ስናድግ ሳንዴ ስኩል ሆነን ስናድግ እኛ ጋር ያሉት ሴት ልጆች ሱሪ አድርገው ሳንዴ ስኩል አብረን ዘምራለን። ወጣቶቹ ጥፍር ቀለም ይቀባሉ፣ ልብስ ይቀባሉ፣ ቸርች ቆሞ ይዘምራሉ። ችግር አላበረም። 70ዎቹ ውስጥ ወይስ 60ዎቹ መጨረሻ አካባቢ ይሄ ነገር መጣ ጀመረ። ሪቫይቫል መጣ ጀመረ በኋላ ነው። ከዚህ ከመ እስከ ሙዚቃ ሲካሲም ነው የሚባለው ነገር ወደዚህ የመጣ ሲሄድ ሱሪ መልበስ ኃጢያት ነው። ኃጢያት ማለት ደምበኝ ሄ እንደው ባትለብሱ ጥሩ አይደለም እናምን አይደለም በቃ ኃጢያት ነው። ጳውሎስ እንዲህ ብሎታል። እንደምን ተተረማመስን ቸርች ውስጥ በዛን ጊዜ ለኛ አዲስ ነገር ነበር ያ ነገር። ያው የሚባረረው ተባረረ፣ ያመነው ማለት እንትናለ በሱሪ ላይም ረጅም ቀሚስ አድርጋ ለብሳ በኋላ ይላውታም እንዲህ ብቻ ተምታጣለ። ብዙ ነገር ተጣለፈ። ድርግ ጊዜ ማለፈ የኛው መንግስት መጣ። አሁን ስለ ሱሪ የሚያነሳውም የለም። The other extreme ሄዷል of course. አሁን አምልኮ ፕሮግራም ላይ አንዳንድ ጊዜ አይናችን እናሳርፍበት ቦታው ግራስ ኪካባን ድረስ ነው። አለባበስ ደግሞ ቅጥ ያጣው ሄላውከ። ይሄ ነገር ቀላል ነገር ነው ወይ? እኛ እንዲህ ነው ስንሰማ ይኖር ነው። አዎ ይሄ ነገር ኢቭን በኢቫንጀሊካል ቸርች ውስጥ የመጣው ሌተር ነው። እንዲሁም ሌላ ሳረሰው የምስራች ድምጽ ሬዲዮ ላይ ሊስነርስ ቾይስ የሚባል የዘፈን ምርጫ ፕሮግራም ነበር። የምስራች ላይ ማለት ነው? አዎ አዎ ምስራች ድምጽ ላይ ነበር። እኔን ማመነሽ እነማዓዛ በቀደም ዕለት ፕሮግራም ሰርተውበት ነበር ከሸገር የዛሬ አምስት ወር ስድስት ወር በፊት ስለ ምስራች ድምጽ ሬዲዮ ላይ ፕሮግራም ሰርተውበት ነበር። እንዴት አይነት አስገራሚ ሪሊት አባ እንደነበረ ማአት የሶሻል ኢሹዎች እንደሚያነሳ እነ ዶክተር ፋሲል ናሆም የሚያቀርቡት ፕሮግራም እና ሊስነር ቾይስ የሚባል የዘፈን ምርጫ እሱ ብቻ አይደለም እና እነ አይቤክስ ባንድ ወደ ኋላ ብትሄድ የተቀዱት ምስራች ድምጽ ስቱዲዮ ውስጥ ነው። የዘፈን እንትኖች የተቀዱት ማለት ነው። ባላንስ የመጠበቅ ነገር ነው ፕሬዚዳንት ጊዜ የሚወራው እንጂ እንደዚህ እንዳሁኑ አክሮ ሄደ ነገር አይደለም። በመጽሐፍ ሄራ ውስጥ ጋር የጠቀስኩት ነገር የመጽሐፍ ቅዱስ ማህበር ፕሬዚዳንት የነበሩት የዛን ጊዜ ያናገርኳቸው ሰውዬ እሳቸው ራሳቸው ይሄ ነገር እኮ አሁን በእናንተ ጊዜ ነው እንዲህ የጋመ የመጣው እንጂ መጽሐፍ ቅዱስ ሲተረጎም የነበረበትን ሴንስ አንደርስታንድ ያደረጋለማ ያው ነው። ስለዚህ ነው ቀላል ነገር ነው ዌስት ላይ አዎ አከረር ነው እንጂ ቀላል ነገር ነበር። ያከረረ ስለመጣ ነው አሁን እየከበደ። በኔ እድሜ እንደዚህ አይነት ሐሳቦችን አሁን ማስተዋወሰው ላይክ ከነ ቢኒያም በድሩ እና ኤልያስ መልካ ዓለማዊ እንትን ላይ ካየናቸው ጀምሮ ማለት ነው። ዓለማዊ ሙዚቃ የሚለው ነገር ያው ዓለማዊ የሚለው ነገር እንትን ታረግልኛል በእኛ ኮንቴክስት ዓለማዊ ስለሆነ ምን ተጠቀመውና ካየናቸው ናቲ የሚባል እንደገና ዘማሪ የነበረ ልጅ ወደ ዘፈን እንደገባ ከዛ በኋላ ነበርና እንደዚህ አይነት ሐሳቦች ይመጣሉ ይግላሉ ከዛ ደግሞ ይቀዘቅዛሉ የተወሰነ ጊዜ ደግሞ ሐሳባቸው አይነሳም ወይ አንድ ከዘፈን ዓለም ወደዚህ አንድ ሰው ወደኛ ሲቀላቀል ወይም እኛ መካከለ የነበረ አንድ ሰው ወደዛኛው ሲሸሽ ወይም ስክሪን ላይ ስናየው ነው ያን ነገር የሚራገበው። ስፔሻሊ ደግሞ በእነዚህ 2 3 አመታትና አሁን ሰሞኑን ደግሞ በጣም ከሮ ከባድ አሁን ሹክች ያለበት ሰዓት ይመስለኛል። እና እኔ ማንሳት የፈለኩት አንተም በመጻፈ ላይ ዋና አርገ ከፊት ያስቀምጥከው ገላትያ 5:21 ነው። ገላትያ 5:21 ስለ ዘፈን ብቻ አይደለም ያወራው። ስለ ስካር ያወራል። ማመን ዘር ያወራል። ስለ ስርቆት ያወራል። ስለ ተለያየ ነገር ያወራልና ስለነዛ ነገሮች ከማንም ሰው ጋር ክርክር ለመቅጠም አንነሳ። ግልጽና ግልጽ ናቸው ንግባባባቸዋለን። እና ስለዚህ ማመንዘር አንስተ ከነጭ ከጥቁር ከማንም ሰው ጋር ትንውስጥ አትገባበት። በወንጌሊመን አይመን በኦርቶዶክስ ክርስቲያን ይሁን ወይ ካቶሊክ ኢቭን ሙስሊም እንኳን ቢሆንና በመጽሐፍ ቁርአን በእነዚህ ነገሮች ላይ አትነጋገርም። ዘፈን ላይ ስንመጣ ግን እንደዚህ ሊያው እንትን ያደረገን ነገር ምንድነው ማለት እኛ ኃጢአት ሆኖብናል አንተ ደግሞ እና እንዳንተ አይነት አድማ አስተሳሰብ ያላቸው ሰዎች ደግሞ በፍጹም ይያሉ ለመሞጋገት የቀረብንበት ምክንያት ምንድነው? የኔም አርጊመንት ያለው እዛ ላይ ነው። የተዛባ የመጽሐፍ ቅዱስ ትርጉም ይዘናል። ያ የተዛባ የመጽሐፍ ቅዱስ ትርጉም ነው አሁን ወደዚህ እንዲህ ወደ ከረረ ነገር ውስጥ እንድንገባ ያደረገን። ከመላው ዓለም ይህን ብዙ ጊዜ ደጋግሜ ነው መጽሐፍ ቅዱስን በጣም አጥብቄዋለሁ። ከኬንያ ካጠገባችን አንስተ እስከ ዓለም ዳርቻ አውስትራሊያ ድረስ ብትሄድ እንደዚህ የሚያስብ አንድ ክርስቲያን አታገኝም። አንድ በእነሱ ጋር ያለው ንትርክ በዘውግ ላይ ነው፣ በሙዚቃው አይነት ላይ። ለምሳሌ ያህል ሂፕ ሆፕ
በሰይጣን ኢንፍሉዌንስ የሆነ ነው ብሎ የሚያስተምር አንድ ኬንያዊ ፓስተር ሊኖር ይችላል። ግን ሴኩላር ሙዚቃ ግን ኃጢአት ነው አይደለም የሚለው የተወሰነን አይነት ሙዚቃ ይቀበላል የተወሰነ አይነት ሙዚቃ አይቀበልም። እኛ የተምታተብን ልክ መስመር እንዴት ተሰመረ አድርገን እንድናስብ ሆነናል። እና ይሄ በኢቫንጀሊካል ወይም ጎስፕል ሙዚቃ ካልሰራ በስተቀር ወደ ጋንም የሚገባ አይነት መጽሐፍ ላይ እንደተከስኩት የዘከረው አንድ አይመጣው ልጅ ጎስፕል ዘማሪ ከታወቀ ፔንቴኮስታል ቸርች የመጣ ልጅ እኔ ቸርች እኔ ስቱዲዮ መጥቶ ይሰራ የነበረው በሩዋንዳ ጭፍጨፋ ላይ ስለተፈጸመ ስለ ሂውማን ራይትስ ኢሹ እና ስለ ሴቶች እኩልነት ኢሹ ምናምን ነበር ዘፈን ይሰራ የነበረው። እና ከኔ ጋር ያሉት እንደ ሙዚቃ ተማሪዎች ልጆች ሙዚቃውን አብረን እናቀናበ የነበሩ ልጆች እንዴ አውቄ ነው ነከዋቸው እንዴ ሰው ይኮ የታወቀ ጎስፕል ዘማሪ ነው እነሱም አንዳንዶቹ ያውቁታል መዝሙሩን ዘው አሰማን። እንዴት ነው ዘፈን አሁን ለኛ የሚከብደን ፓርትሶን ዘፈን ደግሞ ተሰራለህ ይን እንዴ መልእክቱ እኮ የሚያወራው ስለ ፍቅር ስለ ሰላም ስለ እርቅ ነው እሺ የፍቅር ዘፈንስ ቢሆን ለንጤ ልጆቹ ጠየቁት እና እሱንስ የሚከለክለው ምንድነው አለ ገላትያ 5:21 አለ እሱ የራሱ መጽሐፍ ቅዱስ አወጣ የለም እሱ ጋር እንደዚህ የሚባል ጭራሽ ነገር ከታ መጣችሁታል ይሄኛ ላይ ይላል አንተ ላይም የኔ ላይ አይልም እና በኋላ ጭራሽ ማሾፍ ጀመረበኛ There is no love in Ethiopia. እና እነሱ ጋር ያለው የትርጉም ያኔ ያንተን መጽሐፍ ካነበብኩት በኋላ ማለት ካነበብኩት በኋላ ለምሳሌ 3 የአማርኛ ቅጆችን አስቀምጣለሁ እንደገና ደግሞ ወደ ሌሎች የNIV እና የKing James ወደ 5 መጽሐፍ ትርጉሞችን አስቀምጣለሁና ለምሳሌ በአንደኛው ይሄ ቀለል ባለ አማርኛ ተብሎ በመጽሐፍ ቅዱስ ማብራራሱ ባሳተመው ላይ የለም ተስተካክሏል። እኔ ላነሳልኝ ፈለኩት ኦኬ ገላትያ 5 እንደዛ ሆኖ መጀመሪያ ላይ ስተት ነበር እና አሁን ተስተካክሎ ቅጥ ያጣ ፈንጠዝያ ኦርጂ ማለት ቅጥ ያጣ ፈንጠዝያ ማለት ነው አስተካክሏል። ግን ስቲል ዛጋም ሆነን ማለት ነው ስቲል ዛጋም ሆነን ጓደኞቹን ስናያቸው ያ ስሜት የለውም ወይ ማለት ሮሜ 13ን ብትሄድ አንደኛ ጴጥሮስም ላይ ያለውንም ጥቅስ ብትመለከት አብሮ ጎረቤት ሆነው የተጠቀሱት ሐሳቦች እና ቅጥል ክርክር ምናምን ከክርስቲያናዊ ስነ ምግባር ጋር በጣም እንትን ያለው አይደለም ወይ እና የስጋ አስተብሎ አይደለም ወይ ያሉትና ተስተካክሏል ለማለት እንዴት ነው? አዎ ግን አሁን የስጋ ስራዎች ብለው የዘረዘሯቸው መግደል፣ መመቀኘት፣ መጥላት፣ ምንዝርና ሌላ ሌላ ነገሮች ከዛ ውስጥ ዘፋኝነት ብለው ተቀሳውታል። በእኩል ደረጃ ነው። ከመግደል ጋር እኩል ነው። መስፈንን ኃጢአት አድርጎ ያቀረበው ያማረኝ ሰው እየዘፈነና እየገደለ አንድ አይነት ነው። በመጽሐፍ ቅዱስ በአማርኛ መጽሐፍ ቅዱስ እየሰረቀም እየዘፈነም እኩል ነው። እያመነዘረም እየዘፈነም እኩል ነው። እየተሳደበም እየዘፈነም እኩል ነው። ሁሉም ኃጢአት ነው። በዛ አይነት ዝርዝር ከመጣ ዘፈን ሁሉ ግዜ ማጥያት ነው ማለት ነው። አንድ አንዴ ጥሩ የሚሆን ኃጢያት የለም ወጭ ኃጢያት ሆነ መጣጥያት ሰው ርቦትም ሰርቆ ቢበላ ጣጥያትም ሰርቆ ቢበላ ያው ኃጢያት ነው ሳይገባል እንጂ ርቦት ሰርቆ ስለበላ ጽድቅ አይሆንለትም። ዘፈን ጋር ገሰሰት መጣ ግን አብዛኛው ሰው እንደሚያምነውና እንደሚናገረው አው አንድ አንዴ ጥሩ ዘፈኖች አሉ ይላል። እኔ ኢቭን ዘፈን ኃጢያት ነው ብሎ እንኳን የሚከላከሩ ሰዎች ስታናገራቸው አው ኦፍ ኮርስ ተማር ልጅ እንዴት ነው ኃጢያት የሚሆነው ስለ ሀገር ስለ እኩልነት ስለ ብዙ ነገሮች የሚያወራውን ዘፈን እንዴት ኃጢያት ነው እንላለን? አው እንላለን እንጂ ገላትያ 5:21 ዘፈን ኃጢያት ነው ካለ ከአበባ የሆይ ለምለም አንስቶ እስከ የሴትን ገላልጦ እስከሚያወራው ድረስ በሙሉ ኃጢያት ነው። እውነታው ግን እንደዛ አይደለም። ምክንያቱም በዘፈን መልካም ነገር እንደሚደረግ እና ያለን መጻፊሱን ተቅሽዋለሁ በዘፈን የተሰሩ መልካም ነገሮችን ዝርዝር ላይ አስቀምጫለሁ። ይቻላል በዘፈን መልካም ነገሮችን መስራት ይቻላል። ስለዚህ ኃጢያት ሆነ ግን መልካም ነገር ሰራበታችን የተሳሳተው አተረጓጎሙ ነው። ከጥያጣ ፈንጠዚያ ኦርጂ የሚለው ወይንም ወደኋላ ራሱ ኮሞይስ የሚለው ቃል ሲተረጎም ኦርጂ ወደ እንግሊዘኛ ስለሚቀርበ ነው። እንግሊዘኛ ምን ተቅሷል እንጂ በጀርመንኛም በፈረንሳይኛም በጣሊያንም ወደ 20 ምናምን መጻፍ ቅርሶች እና ሰብስብ ያለ ከዚህኛው ውጪ ዛላይም ተቅሻለሁ አንዳቸው ማይሉ ሁሉም የሚሉት ምንድነው? ቅጥያጣ ፈንጠዚያ ነው። ቅጥያጣ ፈንጠዚያ የሚለው የቃሉ ትርጉም ደግሞ ኦርጂ የሚለው ቃል ሐሳቡ ለጣዖት የተደረገን አምልኮ በዛው ውስጥ የሚደረገን ስካር በዛው ውስጥ የሚደረገን ከሚገበበላ መብላት መጠጣትን በዛው ውስጥ የሚደረገን ደግሞ ወሲብ አንድ ላይ እነዚህ ሁሉ የተተራመሱበት ድግስ ነው።
بزان بوتا مجنيت إنهم ما درج إنهم ديادرجو مياه برتاتا إزلالهم من جست أيورسم ما عملك على تكلك كلام لجزائر سكون أدرس بلات مدت تاتم على تكلك كلام باغوا بسكون أدرس وسيم على تكلك كلام باغوا بسكون أدرس باغوا بسكون أدرس زفن على تكلك كلام باغوا بسكون أدرس لمن زفن كزواس نتلا النهوت على كاو جزم هلو نمنو على من ناقزو እንግዲህ ወሲብ ነው ማውቀዝ አለብን ማለት ነው ለምሳሌ ከሌሎች ሰዎችም ጋር ስንጫወት በእንደዚህ አይነት ጉዳይ ምናልባት ጠንካራ ሐሳብ ነው ምል እንዲቀላል አልመሰለኝም ሰዎችም እንትን የሚሉን ግን አሁን ብዙ ጊዜ ክርክር ውስጥ የሚከተን ብለ ያስቀመጥከው ቃል ዓለማዊነት የሚለው ሐሳብ ይመስለኛልና ለሴኩላር ለሚለው የእንግሊዘኛ ጥሩ ቃል ስላላገኘንና እስቲ ሐሳቡን ብታነሳው አዎ እሱ በጣም ጥሩ ጥያቄ ነው ምክንያቱም ዓለማዊ የሚለው ቃል መጽሐፍ ቅዱስ ዓለማዊ የሚለው እና እኛ በዘልማድ ዓለማዊ ይያልን አንደርስታንድ ያደረገው ነገር የተለያየ ነው ኦፍ ኮርስ የቋንቋው ለጊዜ ያድጋል ይጋል ምንም የሚባል ነገር አለ ግን መጽሐፍ ቅዱስ ዓለማዊ ሲል መግደል መስረቅ ማመንዘር ለዚህ ክፉ ነገሮችን ክፉ ነገሮች ነው እገሌ ዓለማዊ ነው ማለት መጽሐፍ ቅዱስ ይያል ነውር ነው ምን ማለት ነው ይላነጋገር እገሌ ዓለማዊ ነው ስትል ያሶ የሰካራም ነው ያሶ የገዳይ ነው ያሶ መንዝራ ነው ይያልከው ነው ያለው አሁን ግን ይችላል ለማለት ተፈልጎ ግን በእኛ በፕሮቴስታንቱ በወንጌል አማኞች ሰርክል ውስጥ አይደለም ለማለት ነው አንደኛ ችግር እሱ ጋር ነው ያለው ሁለተኛው ደግሞ በሙዚቃው ስንመጣ ዓለማዊ ሙዚቃ የሚባል ነገር ካለ ዓለማዊ አናጥነት አለ ዓለማዊ ዶክተርነት አለ ዓለማዊ ምና ችግሩ ያለው የቃላት የቋንቋ ጥረታችን ላይ ነው ያለው እኛ ሴኩላር የሚለውን ነገር መተርጎም አልቻልንም በራሳችን ቋንቋ አማርኛው ፊት የሚያረግለት አላገኘንም እኔ ማህበረሰባዊ ያልኩት ለመተርጎም ሞክሬያለሁ አንድ ሁለት ቋንቋ ሰዎችንም ለማማከር ሞክሬያለሁ አዲስ አበባ ዩኒቨርሲቲ ማንድ የቋንቋ ምሁርም እንዲሁ ለማናገር ሞክሬያለሁ እሱም ያለኝ ይሄ ዓለማዊ የሚለው ቃል ሴኩላር ከሚለው ጋር በጣም አስቸጋሪ ነው ለመፍታትና ማህበረሰባዊ የሚለው ትንሽ ይቀርበዋል ግን ከዛ የተሻለ ግን እኔም ሊወራልችልም ማለት ማሰብ ያለብን ማህበረሰባዊ የሚባል የኪነ ጥበብ ስራ ፓርት አለ መንፈሳዊ የሚባል አለ ስለ እግዚአብሔር ስራ ስለ እግዚአብሔር እና ስለ ሰይጣንም ነው ይችላል በነገራችን መንፈሳዊ ስንል እሱንም በዛውስም ይወር ይችላል ሰይጣንን ማምለክ ነው ሳይ መንፈሳዊ እኮ ነው ዓለማዊ ነገር ግን ያው የጨለማው ስራ ነው ሴኩላር ስንል ግን ስለምን በላው ስለምን ተጣው ስለምን ኖርበት ስለ ሶሻል ኢሹ ስለ ፖለቲካው ስለምን ሁሉ የሚያነሳ በዛውስም ደግሞ ጥሩና መጥፎ አስቀያሚና ቆንጆ ሁሉን ተቆሎ ያዘ ፓርት ነው ስለዚህ ሌላ ቃል መፈለግ አለበት ምናልባት ነው ማህበረሰባዊ ይያልኩ የሚለው ነገር ብዙ ላይ ያረካ ይችላል ግን ሴኩላር የሚለው ግን መተርጎም ያለብን በዛ ነው እንጂ ሴኩላር የሚለው ዓለማዊ በሚል ሊሆን አይገባም ለምሳሌ የሙዚቃ ራሱ ይሄ ዘፈን የሚካሄድበት አሁን በእኛም ሀገር በሌሎች ማካባይ ስትመለከት ተያይዞ አብሮ ቀደም ጓደኞቹ ብዬ ለለህ የፈለኩት ሐሳብ ምንድነው አሁን ምንኛም አከባቢ ላይ ለምሳሌ ሱሰኝነት እነ ጫት እነ ሲጋራ እነ ሐሺሽ እነ ዝሙት መስ እነ አልኮል አሁንም እዛው ጓደኛ ናቸው ለኛ አሁንም እዚህ ጋር ሆነን ለምንመለከት ሰዎችና ስቲል አሁንም አይከብደንም ወይ ማለት ይሄንን ጓደኛቸውን ነጥለን እናኛ ጋር ማለት ከጓደኞቹ መካከል ማለት ዳር ስቲል አንተ ላይ ማለት ነው ክሎስ ፍሬንድ ናቸው እና ለከና ስለ ኮንሰርት እንመልከታ ኮንሰርት መጻፍ ይስጥም ይዋለው በጣም አሁን ከሚያበግነኝ ሌላው ነገር አምንድነሱ እዚህ ሀገር ውስጥ የኮንሰርት ነገር በለውት ኮንሰርት ማለት አሁን ግዜ ቢራ ማለት ነው በቃ የአንደኛ የሳንቲም ያን ተግልባጭ ማለት ነው እሱ ኮንሰርት ዘጋጃል መጠጥ እንደ በገፍ ነው የሚቀርበው ሰው ይሳከራል ስለ ኮንሰርት ግን ስለ ወጪ ስናስብ መጠጥ በአካባቢው እንኳን አይፈቀድም መግባት እንኳን አይፈቀድለትም አሁን ከልጆች ጋር ወደ የጃዝ ፌስቲቫል ብዙ ጊዜ እንሄዳለን ሞንትሪያል ጃዝ ፌስቲቫል የሶስት ቀን መንገድ ምናምን እየነዳን አካባቢው እንኳን እንዲደርስ አይፈቅዱለትም ብዙ ጊዜ ኮንሰርቶች የሚደረግባቸው አካባቢዎችም ይታጠራሉ ሰው ይፈተሻል ሲገባ ረብሻ በስካር አስነሳለው ካለ ማንቁርቱን ይዞ ነው የሚያስወጡት ሰው ሙዚቃው እንዲደሰትበት እንዲዝናናበት መንገዱን ይፈቅዳሉ እርግጥ ነው ውድስቶክ የሚባል አይነት አለ ያ ምንነሱ ውድስቶክ ማለት በቃ ኮንሰርት የተዘጋጀው ለተሳከር ለተደባደብ በቃ ለታብድ ነው የምትሄደው የታወቀም ኮንሰርት ውድስቶክ ነው ከተባለ ይታወቃል በቃ እንደ ማካባይ ብዙ አምቡላንስ ሁሉ ይቆማል ሰው ካግባው ውጭ ስለሚሆን አብዛኛው ኮንሰርት ግን እንደሱ አይደለም እኛም ሀገር ብትመጣ ቢራ ቲያትር ወይንም ድሮቹ የሚዘጋጁት ኩርዘበኛ ባንድ ነው የሚያዘጋጁት ኮንሰርቶች ብቻ እንደዚህ አልነበሩም
አሁን ግን ኤኒ ኮንሰርት ብትሄድ በሰላም ሙዚቃ ሰምተህ ተደስተህ ወጣት ማትችልበት ነው ተውት ያለው ስለዚህ ይሄ ባለበት ይሄንን ነው መለየት ያለብን ይሄንን ነው ማጥራት ያለብን ሙዚቃው አይደለም እኮ ችግሩ ሙዚቃውን አብረን ያቦካኑ ነገር ነው ችግሩ ለምሳሌ አሁን እኔ ከአምስት አመት በላይ ቦሌ ሮክ ክለብ ነው ከአምስት አመት በላይ ተጫውቻለሁ ከማታ 2 ሰዓት ይጀምራል 4 ሰዓት ላይ ያበቃል ሰው ይመጣል በሰላም ይበላል ይጠጣል ሙዚቃ ለዳመት ይመጣል ጃዝ አምባም የነበረን ጊዜ ጣይቱ ሆቴል በሳምንት አምስት ቀን ሰባት ቀን የጃዝ ማታ የነበረን ጊዜ አንደኛው ስትሪክት የሚኮንበት ነገር ማጨስ አይፈቀድም መሳከርም አይፈቀድም እንደወደ ዘነት ረውሻ የሚገባ ካለ ሰው እንዲወጣ ይደረጋል እንዲህ አይነት ቤቶች ኢትዮጵያ ውስጥ አሁን አዲስ አበባ ውስጥ በብዛት አሉ ብዙ የለንም ግን መፍጠር ግን ይወርብናል ከምን ፈጥርበት አንደኛ ምንድነው ሙዚቀኛው ራሱ እንዲህ አይነት ቤቶችን መፍጠር መቻል ወይንም እንዲህ አይነት ቤቶችን እንዲያድጉ ማበረታታት ዋልጌ በዛባቸው ቤቶችን ማስወገድ አለ መስራት ለሚሰራው ስራ ሙዚቃ ክብር መስጠት ኮንሰርት ሲያዘጋጅ ከእንዲህ አይነት ነገር በተቻለ መጠን የጠራ እንዲሆን መሞከር አለበት ችግራችን እኛ ራሳችን የወጪውን ሐሳቡ ስንኮርጀው ደበላል ቀርዋል ንጹህ አይደለም መጻፊያ ላይም ቢዩዋለው ይደጋግመኝ ይሄንን ነገር ማጥራት ሐላፊነቱ አንደኛው የራሱ ሙዚቀኛው ሌላው ደግሞ በጣም ሚስአንደርስታንዲንግ ያለው ስንት ሰካራም ዶክተር አለ ስንት ደሰካራም ፓይለት አለ ስንት ቃሚ እንደ ቢሮአቸው ዘክቶ የመንግስት ሰራተኛ ቃማ ምናምን ይሰባል በቀደም ታሪ ነው ሲወራ ነበር ስራውን ትቶ እንደዚህ ያደረገ በጣም ብዙ በብዙ ከፍተኛ ባለስልጣን አንስቶ እስከ ዝቅተኛው ድረስ በህክምና እኔ አሁን በቀደም አንድ ዶጂ ዶክተሩ በርላስ ተጠብቀው እነሱ አልመጣን ተጠብቀው አለች ሲመጣ ጫት በዚህ እንትም ነው ወደ እንትም ሲገባ ተጉመጥመጡ ወጥቶ ጥርሱ ማማ ነው ይታያል አይቻለሁ አለ ሲጉመጥመጥ ነው ቆይቻለሁ ሰው እንዳላየው ቁጫል ግን ሙዚቀኛው ላይ ነው የፍርጃል ለምንድን ነው ፓብሊክ ፊገር ስለሆነ ስለሚታዩ ነው አንደኛው ችግራችን ድረስ ሙዚቀኞቹም ሆነ አርቲስቶቹን እኛ ሁልጊዜ የምናያቸው በዋልጌነት አይን እንጂ ከሙዚቀኞቹ በጣም ብዙ ዲሲፕሊን የሆነ ላይፍ የሚኖሩ በትዳር ስለዚህ አሁን አንተ ልትለኝ የፈለከው በካራክተር ወይ በእንደዚህ አይነቶቹ ልንፈርጀው አይገባም በዚህ ሙዚቀኛ ስንል እኮ በጣም ብዙ እኮ ነው ባለሙስ በሚሊዮን የሚቆጠር ሙዚቀኛ እኮ አለ በሀገራችን እኮ ምናልባት በሺ የሚቆጠር ሙዚቀኛ እኮ አለ በተለያየ ዘርፍ ውስጥ ያለ እኛ ምናቀው ስንቱን ነው ፐርሰናል እንኳን አንድ ሰው ስንት ሙዚቀኛ ያውቃል በጣም ብዙ ግን ዮኒዬ ሊያዝህና ለምሳሌ ገላትያ 5ን በተሻሻለው ብለን በ97ቱ እንኳን ብንይዘው ቅጥ ያጣ ፈንጠዚያ ብለን እንኳን ብንይዘው ሪሊሱ የለም ወይ እኛ ማለ ኮሞይስ የለም ኦርጂስ የለም ወይ አለ አለ ስለዚህ አንድ ወጣት ወይንም እድሜ የገፋን ወጣት ሙዚቀኛ ክርስቶስ ኢየሱስ እንደግሌ አዳኝ ተቀብያለሁ ከየትኛው ቤተ እምነት ነው ደዝማት ካቶሊክ ኦርቶዶክስ ፕሮቴስታንት ከየትኛው ቤተ እምነት ነው የክርስቶስ ወንጌል ገባኝ የሚል ሰው ካለ ከነዛው ስለመጣት አለበት ኮርጂስ መጣት አለበት ከእንደዛ አይነት ቦታዎች ራሱ ማረቅ አለ እንደዛ አይነት ቦታ መስራት የለበትም የኔ ምኞት እንዲህ አይነት ስራ ለመስራት የሚፈልጉ ወጣቶችን የሚመክሩ እና ቅድሚያ ያነሳን ጥልቅ አስተባባያን ላይ የተመሰረቱ ፓስተሮችና ወንጌላውያን ያስፈልጉናል ለምሳሌ አንድ ወጣት አልበም መስራት ይፈልጋል ዘፈን አልበም መስራት ይፈልጋል ለአንድ ታወቀ ዘፋኝ ሙዚቀኛው ማለት ነው ሙዚቀኛው ዘፋኝ ይመጣና አባኬን አቀናብረልኝ ብሎ 10 ዘፈን ያመጣላታል ያ ወጣት ማድረግ ያለበት ምንድን ነው ፓስተሩ ጋር ሄዶ ይወለ እነዛ 10 ዘፈኖች አሉ ሰራጭ ፈልጋሉ ቮካሊስቱን በጣም አደንቀዋለሁ ወደዋለሁ እንደ እግዚአብሔር ቃል ይልኝ ነው ማለት ያለበት አይፈቅድለትም እኔ ይሄ ነው ተካሳብ ያማል ያ ፓስተር ደግሞ ያንዳንዱን ዘፈን እንደ እግዚአብሔር ቃል አይቶ ግጥም ማለት ነው በዛን ጊዜ ገና ዘፈን አይደለም ልብ በል ግጥም ነው ይሄ አይቶት ሶስተኛውማ እንደ ልቤን ያነካ ግሩም ዘፈን አራተኛው በጣም ጥሩ ነው ሰባተኛው ግን ሲጀምር ጥሩ ነው ማህ ሲደርግ ግን እግዚአብሔር ቃል አይደለም ስለዚህ ይሄኛው ወይ ይሻሻል ወይ ቶ ነው ማለት ያለበት ይሄንን ነው ፓስተሮቻችን ማድረግ ያለባቸው የወንጌል አስተማሪዎቻችን ይሄንን ነው ማድረግ ያለባቸው እና ሁለተኛ ጨምርልሃለሁ በዚህ ላይ የተወሰኑ ወጣቶች ይሰበስባሉ አራት አምስት ወጣቶች ሆነው ፓስተራቸው ጋር ይላሉ ቦሌ ወረድ ብሎ በቀኝ በኩል ከእንትን ቦታ ገባ ብሎ አንድ ቤት ክለብ አለና እንጫወት ጠይቀውናል ቤቱን ይናጣርታ ዲሰንት ቤት ነው ጭፈራ ይጫወት ቤት አይደለም ሰው የሚመጣው ሙዚቃ ለማዳመጥ ነው ስለዚህ ዛ ለምን ጫወት አስባናል ምን ትላላለስ እንዴ አይነኛ መከፍትላችሁ መቼ ነው የምትከፍቱት መቼ ነው የምትጀምሩት ብሎ ፓስተሩ ወንጌላዊ ፊት ቁጭ ብሎ
ሊሎቹ የሚጫወቱበት ቦታ የሚጫወቱት ሙዚቃ ሰምቶ ሲቦታ ሲጫወታችሁ ጥሩ ነው እንደያነ ቦታ ግን ጥሩ አይደለም ብሎ የሚመክራቸው የሚመራቸው ወንጌላዊ ያስፈልጋቸዋል ፓስተር ያስፈልጋቸዋል ወደ ሙዚቀኞቹ ከመጣን ለምሳሌ እንደ ኦፊሻሊ እንደዚህ ግልጽ አንነጋገረውም እንጂ እኔ አንዳንድ ነገሮችን መሪዎችን በግልጽ ቢያወሩት ደስ ይለኛል እንደዚህ ኦፊሻሊ አናወራውም እንጂ ለምሳሌ ባለፈው ስቴዲየም በተከደ አንድ ስብሰባ ላይ የፖሊስ ማርሽ መዝሙር አቅርቦልናል ምን ያህሎቹ ወንጌላውያን ናቸው አናውቅም እንግዲህ የፖሊስ ማርሽ አባላት በሙሉ የወንጌል አማኝ ናቸው ማለት ይከብደኛል ለኔ እንደዚህ እንደዚህ የሚመስሉ ስዕሎች አሉ በተለያየ ጊዜ ሙዚቀኛን ወደ ቤተክርስቲያን ጠርተን ሳያቅሰቡ ወይም ምመኑ ጋር አዌርነሱ ሳይፈጠር ወይም አንዳንዴ መሪዎቹም ሳይያውቁት ተጫውተው የመሄድ ነገር ትንሽ ያለ ይመስለኛልና አንደነግጥም ብዙ ጊዜ ግን እኔ በጣም እንደው ስትረስ አርገን ብናወራ በየምለው ይሄ ዘፈን የምትለዋ በጣም ስቲል የምትይዘን የምታከራክረን ጋር ነውና ወደ ኮሞይሱ እንድንመጣ ነው ለምሳሌ አንተ መጻፍ ላይ ስንመለከተው ከዘፈኑ ይልቅኮ የኛም ጋር ስድግስ የዛይነ መልክ የለውም ወይ ብለህ ጠይቀሃልና አስደንግጦኛልም እንዳስበበትም አርጎኛል እሱን ብታነሳልኝ ደስ ይላል አሁን ከተያጣ ፋንታዚያ የሚለው ነገር የምናየው ምናልባት ኮሞይስ ተብሎ የተባለው ነገር ኦሪጅናል ስንመለከተው ያው ቀደም እንዳልኩት ነው ከጣውታ አምልኮ ጋር ከዳንሱ ከዝፋኑ ከጭፈራው ከሴክሱ እንዲሁም ወሲቡ ላይቭ ነው ለአምልኮት የሚደረግ አይነት ስለሆነ በጣም ህዝብ ተሰብስቦ ያየ የሚደረግ የወሲብ ግንኙነት ሁሉ የተቀለለ ነገር ነው ያንን ነው ጳውሎስ በጣም አክሮ እንደሚያደርጉት ነገሮች እና ጴጥሮስም እንዳለው በፊት በነበራችሁበት ጨለማ ዘመን ስትሆኑ ስለነበራችሁ አሁን ተውት ግን ቆም ብለን ነው የምናስበው አሁንስ እኛ ጋር የለም ወይ ምሳ ሂልተን ደግሶ ሰርግ ላይ ማታ አራት ሸራተን የሚደግስ ኢን ሚሊየን ገንዘብ የሚያወጣ የድግሱ አይነት ፍጹም ቅጣምባሩ የጠፋ በፕሮቴስታንት ውስጥ ራስ ሆኖ ጌታ አድርጎልኛል በሚል ሽፋን የሚወጣ ገንዘብ ለስንት በመጠኑ መሆን የሚገባው ነገር ይሄ ብቻ አይደለም እኔ አንድ ፕሮግራም ላይ ከቤት ክሰይ ካንጋጭ መጣለች ይቀርበው አንድ ፕሮግራም ሁለት ሜዲካል ዶክተሮች ናቸው ባልና ሚስት ዲቪ ሞሉ ዲቪ ደረሳቸው አሜሪካ ሀገር ናቸው አለ አሜሪካ ሀገር ሊሉ የምስጋና ፕሮግራም ተብሎ ኢትዮጵያ ውስጥ ባለ እጅግ በጣም ኒውሮሎጂስት በጣም የሚቆጠሩ አንደኛ ሶዩ ሁለቱም በጣም ጥሩ ገንዘብ ያላቸው የራሳቸው ፋርማሲ ያላቸው ማለት ጥሩ ገንዘብ ያላቸው ሰዎች ናቸው የነዚህ ሰዎች ወደ አሜሪካ ሀገር መሄድ እቅልጥ ያለ ድግስ ተደርጎ የምስጋና ፕሮግራም ተብሎ እኔ ተጣልቼ ከሰው ጋር ምን ማለት ነው ይሄንን ደሃ ህክምና የሚያስፈልገው ህዝብ ጥሎ መሄድ እና ይሄንን የምስጋና ፕሮግራም ብሎ ማቅረብ ይሄ ራሱ ይቻለ ኮሜዲ ነው ይሄ ራሱ ኦሪጅናል ይሄ ቅጣም ባሩ የጠፋ አስተሳሰብ ነው እንዲሁም ማድረግ የነበረባቸው እዛን ጊዜ ካህኑ ወይም ፓስተሩ መከሰት እንደሆነ ሌላ ቢከር ይሄንን ነገር አስባችሁበታል እዚያ ያለ ደሃን ህዝብ ማገልገል ነው የሚበልጠው ወይስ አሜሪካን ሀገር ሄዶ እንደገና ሌላ ሀብት ነው ዘብሪያውም ሀብት ባልጎደለበት ስለዚህ እኔ ኮንሰፕት ራሱ ኢቫንጀሊካልቾች ውስጥ መጠናት ያለበት ነገር ይመስለኛል ቅጣምባር ውስጥ ውጭ ወተናል በመጠን ኑሮ የሚለው ነገር እየኖር ነው አይደለም እንደዚህ የመጽሐፍ ቅዱስ ልዩነቶች ሲፈጠሩ የተለያየ ሰዎች እንትን ያደርጋሉ ውይይት ወይም ደግሞ በዛ ላይ ፍቹውንና ነገሩን የማያዝ ለመፍታት የሚደረግ ነገርና የምርቃት ፕሮግራምህን ንግግር ስታደርግ የተናገርከው ነገር አለ ቃሉን በአግባቡ ፈቶ ትንተና አድርጎ ከኔ ጋር ትክክል ነህ ትክክል አይደለህም ያለኝ እስከዛሬ ድረስ ምንም አይነት ቴዎሎጂያን ኢትዮጵያዊ አልገጠመኝም ብለሃልና ማለት አስደንግጦኝ ነው ምክንያቱም እኔ እስከማቀው በጣም በርካታ የመጽሐፍ ቅዱስ ስነመልኮ ታዋቂዎች እንዳሉን አውቃለሁ ትምህርት ቤቶች እንዳሉን አውቃለሁ በተለያየ ጊዜ የተለያዩ ትምህርቶች በዩቲዩቡ በየፌስቡኩ በየመድረኩ እንደሚሰጡ አውቃለሁና ለምንድን ነው እንትን መፍጠር ያልቻላችሁትም የሚለው ያጠያይቀኛል ምክንያቱም ብዙ ምዕመን ቅድም እኔ እናንተ እንዳነሳ ነው ጥልቅ አሳቢ አይደለም ስለዚህ ከመስማትና በነገሮች ላይ እንትን መዋረግ ነው የሚፈልገው ከዚህ አንፃር ብዙ የስነ መልኮት ችግሮች እና ክፍተቶች ክርክሮች ይከያላሉ
ይሄ ግን ደግሞ ከስነ መለኮት ማልፎ እንደውም በጣም የከረረው አይነትና በጣም የተወጠረው አይነት ነውና እዚ ላይ ለምሳሌ ለምንድን ነው ዲቤት ነገር ወይ ደግሞ እንደ ውይይት ነገር በግላችሁም ወይም ደግሞ ሰፋ አርጋችሁ ማታደርጉትና ይሄ ከባድ ነገር ስለሆነ ማለት ነው። እነተን ነው በዛ በንግግሪ ላይ በጣም አጽንቼ እንደው ደግሜ ነው የተናገርኩት። እኔ መጽሐፍ ሰራ በተለይ ላለፉት 3 አመታት ኦልሞስት ሙሉ ጊዜ ሰጥቼ ነው ማለት እችላለሁ። አንዳንድ ትናንሽ ስራ እየሰራሁ ወን እንደሆነ ካናዳ ሙቭ አድርጌ 2 አመት ተቀምጬ እዛ ያሉት ያ መጽሐፍ አክሰስ በጣም ጥሩ ስለሆነ በጣም ደክሜበታለሁ። ቴዎሎጂያኖቻችንን ቀደም ብዬም ቢሆን በዚህ ነገር ላይ ብዙ አውርቻለሁ። የኔ መከራከሪያ ነጥብ ያለው መጀመሪያ ደጋግሜ እንዳልኩት ቃል እግዚአብሔርና ቃል እግዚአብሔር ብቻ መጀመሪያ። ስለዚህ ያንን ስንል ምን ማለታችን ነው? ኦኬ ቃሉን እናነሳለን። ገላትያ 5:21 ሮሜ 13:13 ብዙ ነው ያለው ይጥረናል እንዴ እናነሳለን። እና ከዛ በኋላ እስቲ ይሄንን ቃል መጽሐፍ የአማርኛ መጽሐፍ ቅዱስ ትክክል ተርጉሞታል ወይስ አልተርጉሞም? መጀመሪያ ቃል ላይ መስማማት አለብን። መከተ የሚል ቃል ብለህ እኔ መከተ ስልህ ተከላከለ ማለት ነው። ስለዚህ አንተ ደግሞ መከተ ማለት ወደደ ብትለኝ እንዴ ነው አንችልም። ስለዚህ መጀመሪያ ምን እንደምናደርግ ሁለታችን መዝገበ ቃላቱ ጋር ሄደን ነው የምናየው። መከተ ማለት እንዴ ነው ሲል ከዛ መከራከር አንችል። በቃ ዳኛ አለ ፍቹን እናገኛለን። ዳኛ አለ ዳኝ ይሆናል። ይሄን መጀመሪያ ጥያቄ ሁሉ ግዜ ቴዎሎጂያኖች ጋር ያለው ዘፈን የሚለው ቃል song or music ማለት ነው። አስማማለ አሁን አስማማለ ሌላ ነገር ሊሆን አይችልም። ኦኬ ኦርጂ ወይንም ኮሞይስ ማለት song or music ማለት ነው ወይ ይጠይቃል። መጀመሪያ አይደለም ይሄን ነው ኦርጂ ኮሞይስ ማለት music and song ማለት ነው ብሎ ተከራከረኝ። ወይም ሊከራከረኝ የሚችል ቴዎሎጂያን ይኖር አይችልም። ስለዚህ መጀመሪያው ላይ ትርጉሙ ላይ ከማንም ቴዎሎጂያን ጋር ከማንም የቋንቋ አዋቂ ጋር ስምምነት እንገባለን መጀመሪያ። ስለዚህ ነው የመጽሐፍ ቅዱስ ማህበር ጋር ሄጄ ደብዳቤም ጽፌም ስጠይቃቸው ልክ ነህ ይሄ ኦርጂ የሚለው ቃል ዘፈን የሚለው ቃል አይተካውም። ኦርጂ ውስጥ ዘፈን አለ አንዱ አለ እዛ ውስጥ ግን ኦርጂ ማለት ግን ዘፈን ማለት ግን አይደለም። ስለዚህ ይሄ አይፈታውም። ለዚህ ነው ያሻሻሉት የ97 እትሙ ላይ ማለት ነው። ስለዚህ አንድ ከቴዎሎጂያኖች ጋር መጀመሪያ የሚያግባባ ነገር የቃል ትርጉም የትም አያስኬድ ከምንደነ በዝከማ አባይቶ። ሁለተኛው ደግሞ ቴዎሎጂካል ኤክስኪዩዝስ መስራት ነው። ይሄ ማለት ነው ነገር የተባለበት ምክንያት ምንድነው? ጳውሎስ ለምን አለ? ጴጥሮስ ይሄንን ለምን አለ? ምንድነው ምክንያቱ? የታሪኩ ሂደት ምናምን ወደዚህ ወጣ ገባ ከዘፍጥረት እስከ ራእይ። ስለዚህ ጉዳይ ስለ ሙዚቃ ስለ ዘፈን የተባለ ነገር ምንድነው? እንዴት ነው የታየው ምናምን የሚለው ነገር መስራት ማለት ነው። ያንን ስሰራ አሁን ከቴዎሎጂያኖች ጋር ወደ መግባባት ነው የሚያመጣን። እኛ ዘፈን የሚለውን ቃል አሁን የተረጎመበትን አካሄድ እንዲጠባብ ነገር ሆኖ አናገኘውም። በውስጡ መልካምም ክፉም ነገር የያዘ የተደበላለቀ ነገር ምክንያቱም ኢየሱስ ራሱ ስለ ዘፈን ተናግሯል። የጠፋው ልጅ ታሪክ ሲያወራ ዘፈን ነው ያለው። መጽሐፉን ማይቻለው ወደ 14 ወደ 13 ነጥቦች ዝርዝር ላይ ተለያየ የተጠቀሰው ዘፈን በፖዚቲቭ የተጠቀሰበት ነገሮች በሙሉ ዛጋ ዝርዝር ያቸዋለሁ። ዘፈን ግን ሁልጊዜ ፖዚቲቭ ነው አይደለም፣ በክፉም የተጠቀሰባቸው ቦታዎች አሉ። ስለዚህ ድብልቅ ነው ማለት ነው እሱ እንጂ እንደዚህ የለየለት እንደ መስረቅ እንደ መግደል እንዲግልጥ የሆነ ነገር አለ፣ የተደበላለቀ ነገር ነው ያለው። ሶ አሁን እንደምትነግረኝ ከሆነ ታዲያ ምንድነው ልዩነታችንን የሚፈጥረን? ለምንድን ነው ማለት አሁን ሁለተኛው ነገር እሱ ነው ቴዎሎጂካል ኤክስጂስ ሰርተንበት አሁን ከቴዎሎጂያን ጋር በዚህ ምንም የሚያጣላ ነገር የለም። እኔ ማንንም ቴዎሎጂ ኢትዮጵያዊ ቴዎሎጂ ፈረንጁ ማስለጅ ጉዳይ ጭራሽ አዋራ ወይ አፍሪካዊ ቴዎሎጂ ስለዚህ ጉዳይ ጭራሽ ምንድነው የምታወራው ብሎ ለገና የሚጀምረው ጭራሽም ሐሳቡም የለውም። እኛ ጋር ያለው ችግር ይሄን ነገር ከምንም ቃላት በላይ ማጽናት ፈልጋል። እኛ ጋር ብቻ ያለ ችግር ነው፣ ኢትዮጵያዊ ጋር ብቻ ያለ ችግር ነው። ስለዚህ ኤክስቺንስን ሰራም ከሌሎቹ ጋር ከቴዎሎጂያኖች ጋር ቀውስ አንገባ ልክ ነው። የተለያየ ስሜት አለው፣ የተለያየ ተረጓጉም አለው ወደሚል ነገር እንመጣለን። ስለዚህ በሁለቱም ነገር ተስማማን ማለት ነው። በቃል ፍቹን ከቴዎሎጂያኖች ጋር እንስማማን። እኔ ካጋጠመኝ ስምጥራት ቦታ አልፈልግም እንጂ ከበርካቶች ጋር ኢቲሲ ተማሪ ሆነ ኤገስ ተማሪ ሆነ መካኒሱስ ሴሚናሪ ተማሪ ሆነ የፈለከው ቴዎሎጂካል ስኩል ተማሪዎች ይሁኑ ወይም አስተማሪዎች ይሁኑ ወይም በዚህ በጉዳይ ላይ ጥልቀት ያጠኑ ይሁኑ ኢትዮጵያዊ በፈረንጅ ሀገር የሚኖር ቴዎሎጂካል እስከ ፕሮፌሰር ዶክትሬቱ የሄደው ይሁን እኔ ያው ተሻካይ ብዙም ስለምታወቅ በረጅም ጊዜ አመትም ስለኖር ከብዙዎች ጋር እንተዋወቃለን። ስልክ ፒክ አድርጌ ቁጭ ብዬ ማወራቸው ናቸው ብዙዎቹ። አንዳቸው በትርጉሙ
مقال ترغمو لك عدلهم بسرى theological exegesis لك عدلهم كذا نغنا ثلاثه يوم لا امبورطانت نغر انيان كمي مسلو ي بروتستانت امان ميچ كان زي است انه انياو سركوس ليكرويي نو اوكي ويل يا فول جوسبل بنتيكوستال امريكا اللي هون وين يهون كوريا جابان منامن كينيا يهون وينم دغمو لوتراوي جرمناوي يهون وينم بابتيست امريكاوي يهون منام كنياو امنت غا كمي مساسلوت غا نغرون ايتنو اي الناس انت بቻ ነን እንጂ እንደምትለው እነሱ በሙሉ እናጋር እንደናቸው ያለኝል ስለዚህ ነው በድፍረት እነዚህ ሶስት ነገሮች አንድ ላይ አስቀምጬ ኢትዮጵያዊ ቴዎሎጂ ይሄን ነገር ተሳስተሃል ያለኝ ኢትዮጵያዊ ቴዎሎጂ አላገኘሁም አርግጥ ነው የሚሞቱኝ ያሉ ቴዎሎጂያኖች ሙክታቸው ግን እኔ በዚህ መጽሐፍ ቅዱስ ነው በዚህ ነገር ተመስርቼ ያደረኩትን ሳይሆን ቱፊታችን ነው ቱፊት ልማዳች ይሄ በቃ ቤተክርስቲያን ላለፉት 30 40 አመታት በተለይ በቃ ቱፊት አድርጓለች ስለዚህ ልማዱ አይነካብን የሚሉ እንጂ ልማዱ የተመሰረተበት መሰረት ልክ ነው ብሎ የሚከራከር እንግዲህ ባንተ ሾላ ደግሞ ሌላ ቀን ደግሞ ቁጭ ብለና ደግሞ የለም ብሎ ይሰርቶ የሚያቀርብልኝ ካለ ደግሞ እመጣለሁ በጣም ደስ ይለኛል ምክንያቱም እንደኔ አይነት ነገሮች ሲነሱ እኔ ሁልጊዜ ማምንበት ወይም ደግሞ መከዳ አለበት ብዬ ማስበው ነገር አለ ምክንያቱም ከታች የሚነሳ ጄኔሬሽን አለ አሁን አንተ ኦፊሻሊ መጻፍ አርጋዋል ስለዚህ አንተን ያነባሃል በነጻነት አሁን ምን ከተለው የነጻነት ዘመን ስለሆነና ሌላኛው ደግሞ አስተማሪ በሌላ ማቀፍ ውስጥ ሆኖ ወይም ደግሞ በሌላ ቦታ ይሰማዋል እና ግራው የመጋባት ወይም ደግሞ ውጅምብር ነገር ውስጥ እየሄድን ወይም ደግሞ ከሚመስሉን ጓደኞቻችን ጋር እንኳን አብረን ለመነጋገር እስኪያስቸግር እንደርሳለን ስለዚህ ተቀራርቦ የመነጋገር ነገር ግዴታ ይመስለኛል መጽሐፍ ላይ በነጻነት ነገር ግን በኃላፊነት የሚል ቃል ተጠቅመሃል እና ነጻነትን እንደልብ ሰጠ ሰውን ኃላፊነት አርገ መልቀቅ ይቻላል ወይ? እኔ በጣም ይቻላል ካስተምሮት ጋር ከሆነ ይቻላል። ነጻነቱን ሰጥተው ኃላፊነቱን ካሳወቀው ሰው የበሰለ ሰው ተፈጥራለ። ችግራችን እኛ ጋር ያለው ምንድነው እሱ? ወይ ነጻነቱን ከለክለውና ኃላፊነቱን ሰጠዋለ። አንድ ነገር ስራት ለውና ከዛላ ከስከስሩ ይርግ ደግሞ እንደሰራው ካለ ነጻነቱን አልሰጠው። ነጻነቱን ሰጥተነው ኃላፊነቱን ካስተማርነው እኔ ይሄ ጄኔሬሽን ስማርት ጄኔሬሽን ይመስለኛል። በደንብ ባላንሱን ጠብቆ ሊሰራ ይችላል ሴኩላር ሙዚቃ መስራት ከፈለገ የት ድረስ መስራት እንዳለበት ለምን ያኛውን ሌላኛው ጋር መስራት እንደሌለበት ገደም ማውጣት ይችላል ፊልም አንተውን ሰራ ላለን ፊልም ገደም ማንሰጠህ ጻፍ ጉድስ ነው ይሄው ከዛ በኋላ ደግሞ ለህሊና ደግሞ ተገዛ እኔ እንትኔው ከጀርባው ማለት ለፊልም ስንማር እዚህ ጋር ያንንም ሰለ ባንሳል በጣም ደስ ይለኛል አስተማሪያችን ሴት ነች አንድ የፊልም ዳይሬክቲንግ የምታስተምረው እና ስሟ በጣም በጋዜጣ ላይ አንድ ጊዜ ገኖ ነበርና በዛ የተነሳ ክርስቶስን ጥያቄ ነበር ለምን እንደዛ ሆነ የሚለው she is a believer አማኝ ነች የተፈጠረው ነገር ምንድነው ፊልም ዳይሬክት ለማድረግ ከተዋዋለች በኋላ ፊልሙ ሲሰራ ሬፕ አለበት ፊልም ውስጥ ወይንም መድፈር አለበት እሷ መድፈሩን ለመግለጽ ተጠቀመችበት መንገድ ምንድነው እሱ ሰውየው መኝታ ክፍል ያስገባታል ልጅቷን ልብሷን ይገፋል አልጋ ላይ ወረውራታል እርቃኗ ግን በደንብ አይታይም አሁን ለማንም ሰው ይሄ ግልጽ ነው በቃ ራይት ሞር ፕሮዲሰሮች ፈልጉት ግን እንደሱ አይደለም ፕሮዲሰሮች ፈልጉት ልብሷ በሙሉ ወልቆ ጥቷ ታይቶ አካሏ ሁሉ ተገልጦ ሴክሹዋል ኢንተርኮርስ ሁሉ እስኪያደርጉ ድረስ ፈልገዋል እሷ ይሄ እምነት ያፈቅድልኝ እዛ ድረስ አይደለም አልገለጠው ከሆነ ንገሩኝ እንዲገልጥ እናረጋለን አሁን መደፈሯ ይሄ ግን ማንንም ጤነኛ ሆነ ሰው ሳይ መደፈሯ ግልጽ ነው በኋላም አልጋው ላይም ስታለቅስ ማሳየት ይቻላል ተሸማቀማት ብዙ ነገር መግለጽ ይቻላል ፕሮዘሮጂ ግን ስላልፈለጉ ከዳይሬክተሩ አነሷት ጋዜጣ ላይ ወጣችበት ግን በሌላ መልክ ነው የሴቶችን መብት በመከራከሯ ማለት ለሴቶች ገላን ፖሊስ እንዲገለጥ ፈለገ ምናምን ነገር ብለው እሷ ግን የቆመችበት አቋማ ክርስትና ነው አኔ ፊልሙ መስራት ፈልጋለሁ የሚሄደው ገደብ ግን እስከዚህ ድረስ ነው ከዚህ ግን አላልፍ የኔ ኢትዮጵያዊ ሙዚቀኛ እነም እንዴት ነው የማይገባው ካስተማር ነው ከዛስ ዋን ሃላፊነት ለምን እንደማንሰጥ ፊልሙ ላይ መጠየቅ ከቻል ለምን እነሱ ሙዚቃ ላይ ዝም አንጠይቀው ለምን እንደሱ ደብል ስታንዳርድ የሚኖር በመጻፍ ላይ አንተ በግልጽ ያስቀመጥከው ነገር አለ በተለይ ዘፈነን እንስማ የሚለው ጋር
አብዝቶ መስማትን አልደግፈም ይሄ በጎ ምክር እንጂ እግዚአብሔራዊ ቃል ግን አይደለም ብለ የተናገርከው ነገር አለና ሐሳቡን ትንሽ እንድትናገረው ድል ለመስጠት ይሄ ነው። አዎ ይሄ ለሁሉም ነገር ነው። በዘፈን ላይ ስለምንዋራን ስለ በዛው ታለ ስለ እግር ኳስ ማንስቻለ ሰው ከሚገባው ላይ ኳስ ከገባ ስጤነኛ ነገር አይደለም። ሙዚቃው ብቻ አይደለም ፍቅር ፍቅር ባግባቡ ካልተያዘ መጨረሻ ማኑኤል ነው። ያ አብዳለ ፍቅር እንኳን ሌላው ቀርቶ እሱም እንኳን ባግባም ያዛለበት ገደብ ሊኖረው ይገባል። ስለዚህ ሙዚቃ እኔ any kind of ሙዚቃ ሰማለሁ ከምንም ከዳር እስከ ዳር የማልወደው አይነት ሙዚቃ አለ። እኔ ሂፕ ሆፕ ብዙ አይማርከኝ። ሂፕ ሆፕ የሆነ ግን ቆንጆ ቆንጆ መዝሙሮች ጋር አንዳንድ ጊዜ ልጆች ይዘውልኝ ይመጣሉ። በጣም በጣም ጥሩ የሆነ ሁሉን አይነት ሙዚቃ ሰማለሁ። ለልጆቼም ደግሞ ልክ እንደዚሁ እመርጣለሁ። ይሄንም ብትሰሙ ይሄንም ባትሰሙ እላለሁ። ፊልሙን ሲመጣ ይሄንም ብታዩ ያንንም ባታዩ እላለሁ። እኔም እንደዚሁ መጽሐፍም እንደዚሁ። ስለዚህ አብዝቶ አንድ ነገር ላይ ማተኮር ለራስ ጤነኛነት ጥሩ አይደለም። ያነሳውልህ አንተ ብዙ ጊዜ የዘፈን አቀንቃኝ ነው አይነት ስለምትል ብዙ ጊዜ ስለምባል ልጆቹን እንደው ማሰልፎ ዘመን እንት ይወስዳል እና ተማሪ በታነሳልኝ አብረ ተማሪዎች አብዛኞቹ አሁን በተለያየ ሱስና በዘፈን ዓለም ውስጥ ናቸው የሚል ብዙ ክሳል ክፍል ውስጥ እኔ ሰብራ ሳስተምር ነበረበት ጊዜ ብዙዎቹ ሶስተኛ ዓመት ላይ ነን ብዙ ጊዜ ስናነሳ የነበረው እኔ እንደዚህ አይነት አቋም እንዳለኝ እንኳን ተሙዚቀኝ ተማሪዎች እስኪደነግጡ ድረስ ነው የሚሆኑት። እኔም ብላችሁ ከናይት ክለብ ውጣ ከጨፈራ ቤት ውጣ አንተ አይደለም። በተለይ ደግሞ ራስን እንድትቋቋምበት የማትችልበት አካባቢ ከሆነ ደግሞ ራቀው ኢቨን ስቱዲዮ ስራ ቢሆን መጽሐፍ ውስጥም ብየዋለሁ። ችግሩ ያለው ምንድነው እሱ ዮናስ ጎርፌ እነዚህን ልጆች ሁሉ ተከታትሎ ወደ ቀና መንገድ ያመጣቸው አይችልም። እውነቱን ከመናገር በስተቀር ብዙ ጊዜ እሱ ነው ብዙ ጊዜ ወደ ክፉ ነገር የሚያዘነቡ ልጆች ከኔ ይርቃሉ። እኔን ማግኘት አይፈልጉም። የተደበላለቀ ነገሮች ሲገቡ አቋሜን ስለሚያውቁት ማለት ነው። በአጋጣሚ እንኳን ስታገኛቸው እንኳን መስጣቸው ምክር ምንድነው ግድ የለም አይዞ ከቤተክርስቲያን ግን አትቀር እግዚአብሔርን ቃል ከማንበብ ግን አትቀር ከዚህ ላይፍ ውስጥ እግዚአብሔር ያወጣል ከጭርጭ አትቀር ፓስተሮችን ለማግኘት ሞክር። ችግሩ ያለው ፓስተሮቹ አያቀርቧቸው ወንጌላውያኖቹ አያቀርቧቸው ቸርች ጀርባ ነው የሚሰጧቸው በክፉ አይን ነው የሚያዩዋቸው። ልጆቹ ወዴት ሄዱ? በዝራይ ነው መያዝ ካልቻልክ በግሩፕ መያዝ ካልቻልክ ባይብል ስተዲ ከሌለህ እግዚአብሔር ቃልም ተጠናበት አብርሃም ተመልክበት ኤንቫይሮንመንት ካልሆንክ ምን ተሆናለ? እየሸሸ እንደ ቤተክርስቲያን እየጠላ ፓስተሮችን በክፉ አይን እየተናገርክ ነው የምትሄደው። ችግሩ ያለው ቤተክርስቲያን እንዴት አድርጋ እነዚህ ልጆች መያዝ እንደሚገባት አላወቀችበት ስለገፋቻቸው ውጭ ወጥተው ቀሩ። ከዛ በኋላ ተጠያቂ ማን ሆነ? ዮናስ ጎርፌ ሆነ። ወከን ኢትስ ኖት እኔ እንደም ክፍል ውስጥ ስናወራ ያለው ነገር ከእንዲህ አይነት ተልካሻ ህይወት ውጣ ሙዚቃን ከሚያሰድብ ላንተም ፋይናንሻሊም ትርጉም የሌለው ሙዚቃንም ሳትስፋክሽን ከማይሰጥ ከእንደዚህ አይነት ነገር ራሳችሁን አውጡ። ልክ አይደለም። በዚህ ላይ ደግሞ ሪስፖንሲቢሊቲ አለባችሁ። ሰው ዓለም ሁሉ ቢያተርፍ ነፍሱን ቢያተርፍ ምን ይጠቅመዋል? የታወቃችሁ ሙዚቀኞች ብትሆኑ እንትና የተባለን የታወቀን ዘፋኝ አጃቢዎች ብትሆኑ ዓለምን ብትዞሩ ላይፋችሁ ሎስት ካደረጋችሁት ምን ትርጉም አለው? ስለዚህ ባላንስ መጠበቅ አለበት። እንዲህ አይነት ነገር የሚያጋጥማችሁ ከሆነ ጌት አውት። ይሄ ቦታው አይደለም ለእናንተ። ይሄ ማለት ዲሰንስ የሆነ ቦታ ፈልገ መጫወት መቻል አለበት። ዋጋ ያስከፍላል፣ በጣም ያስከፍላል። ዳህ ያረጋቸዋል፣ ያረጋቸው ይችላል። ፌመስ ላይ ያረጋቸው ይችላል። ብዙ ጊዜ እውነተኛ ሙዚቀኛ ለፌመስነት አይሰራም። ፌመስነቱ ያው ተያይዞ ይመጣል እንጂ ፌመስ ሊሆን ብሎ አይሰራም። እሱ ዝም ብሎ የሚወደው ነገር ሲሰራ ፌም ራሱ አብሮ ይመጣል። እና የምትወደውን ነገር በንጹህ እንደ እግዚአብሔር ቃል መዝነ ስራ ነው። ስለዚህ አንዳንድ ሰው እኔም ብሌም ያደርገኛል ልጆቹ ወደዚህ ነገር እንደገፋው። እኔ ግን ከዛ ነገር ውስጥ ውጡ ነው መጽሐፌን በደንብ ልብ ከሆነ ቃል በቃል ያልኩት ውጡ፣ ከዛ ውስጥ ውጡ። ግን ሲወጡ ማን ያግዛቸው? ቸርቹ ካላገዛቸው ባይብል ስተዲ እነዚህን ልጆች አስቀምጦ የሚመክራቸው ግሩፕ ከሌላቸው ኦፍ ኮርስ በዛ የዓለም እኮ ቀላል ዓለም አይደለም። መጽሐፍ ቅዱስ ማህበር ራሱ የሄድክበት አመት ረጅም ነው ደብዳቤ አስተካከለ ብለ ሲሰማ እንደውም እነ ጳውሎስ ኞኞ ያን ዘመን ሄደዋል ይመስለኛል። ላነሳለ የፈለኩት ይሄንን ያህል ዘመን ቆይተ መጽሐፍ ለምን ማረክ ፈለክ? ወደዚህ ደረጃ ያደረስኩ መጽሐፍ መግቢያ ላይም እንዳልኩት የዶክተር ምህረት መጽሐፍ ሲመረቅ በቦታው ነበርኩና መጽሐፉ የሚያወራው ስለ ፍቅር ነው። በቃ የወንድ ሴት ፍቅር ነው። ላይፍ ነው የሚያወራው። ጥሩ መጽሐፍ ነው።
እና እኔ እዛ ቁጭ ብዬ መጽሐፉን ሳገላብጥ ጆን ይዞ እና አይኖን ያየ በፍቅራይ እና ያለ ሳነብ እሱ ይኩ ይሄንን እኮ መጽሐፍ እኮ ሙዚቃ አርጎ ቢያወጣው ኖሮ ድራሹ ጠፋ ነበር ወግሮት ይሄን እንደው መድረሻው ማይታወቅ ነበር ይላልኩ ስለ ግን ግራቀኝ በመሙሉ ስመለከት ግን የሞላው ፓስተር ነው ይወንጌል አስተማሪው ነው ምረቃቱ ላይ ብዙ ሰዎች አሉ ኦፍ ኮርስ ሌሎችም ሰዎችም አሉ ከኢቫንጀሊካል ኢንቫይሮንመንት ውጭ ሰዎች አሉ ግን አንቱ ብለን አይናችን ውስጥ የሚገቡ ሰዎች ግን ነበሩ እንደው መራቂዎቹ እነሱ ነበሩ እዚህን ጊዜ ነው ውስጤ ንዴት በጣም ያዘ መገፋት መወገድ ይሄ አላለም ወደ ጥግ መጣላት ነገር በጣም ተሰማኝ ስለዚህ እኔ ፕሮግራም ጥይወጣው ውጭ ወጥቼ ከዛ ጳውሎስ ነው የሚያበረደኝ በጣም ተናደድኩ ለምን እንደዚህ አይነት እንትን የሚኖረው ደብል ስታንዳርድ የሚኖረው ከዛው ይሄኛው የፍቅር ነው ይሄኛው የፍቅር ነው ማለት ይመስለኛል አዎ ሁለቱም የፍቅር ነው መረትም የጻፈው ስለ ፍቅር ነው ዘሪቱም የዘፈነው ስለ ፍቅር ነው ሁለቱም ብራሳቸው ዶክተር መረት በስድንባ ዘሪቱ ደግሞ በግጥም ነበር ሁለቱም በጽሑፍ ነበር ገና ሙዚቃ ነው ላይቸው ላይ ገባባቸው የመረትን መጽሐፍ ወስጄ ኦፔራ ባደርገው ማለት ሙዚቃ ወይ ቲያትር ባደርገው ወደ ዘፈን ተለወጣ ማለት ነው እሱ ዘሪቱም ሰው የሰጣትን ግጥም ወይ የራሷም ይሁን ግጥም ነበር ሙዚቃ ስትጨምርበት ነው ልክ ግጥም የነበረው ሰላም የነበረው ግጥም ዘፈን ሆነና ኃጢያት ሆነ ዜማ ግን ከባድ አይሆንም ወይ ዜማ ስሜትን ይይዛል ይቆጣጣራል ሌላ ደግሞ ከዚህ ጋር ባነሳለ ደስ የሚለኝ ዜማ እኮ ለእግዚአብሔር ብቻ የተፈጠረ ነው መነሻለን መከራከሪያ ሐሳብ አለ እና ሪሊ ዜማ ለእግዚአብሔር ማለት ለሰው እንደልባችን ልናደንቅበት ነው ወይ የሰውንስ ቁንጅና ከማድነቅ ፈጣሪውን ማድነቅ የተሻለ አይሆንም ወይ ስለ ጨረቃና ሰማይስ ከመትቀኝ እነሱ ለሰራ አምላክ መቀኘት አይበልጥም ወይ? መጀመሪያ በጣም ሚስ ኮንሰፕት ያለው ምንም ነገር የተፈጠረው እግዚአብሔር ነው። ምንም ነገር ሙዚቃን ጨምሮ ለሰው ልጆች ቀስ ያለ የመጣ እድገት ነው ሙዚቃ እንዲሁ አሁን እንደሚባል ይሄ ከሰማይ ሉሲፈር የሚባል ባለ 16 ክንፍ ምናምን ይዞት ወረደ ምናምን የሚባለው ቱርኪ ሚርኪ ወሬ ምን መጻፍ ደስ አይደለም ያ የዝቅል መጻፍ እናምን እየተከሱ የሚሉትን እሱን አሁን ግዜ ስለማይኖር ብዙ አናወራውም እንጂ መጻፉን መጻፍ ውስጥ አለ ይሄ ከሰማይ ቤት ሰርቆታ መጣው እናምን የሚባለው በየቦታው የሚነገረው ነገር ምን መጻፍ ደስ ቤዝ እንደሌለው እዛው ታስቀምጫለሁ በነገራችን ላይ ይሄንን ከኔ ጋር ለመከራከር ያለባቸው እንዲህ አይነት ነገር የሚያምኑ ሰዎች ከካልቪን ጋር ከሉተር ጋር ኮመንተሪዎቹ ጋር ዝርዝር የላቸዋለሁ እኔ በዚህ ላይ ዮናስን አትሞግቱት ይሄ ነገር ፍጹም የሌለ ተረት ተረት ነው ብለው የጻፉት እነዛ ሰዎች ናቸው እንዴ ባል ነገር የለም ብለው ስለዚህ የመጀመሪያው ነገር ያለው ቀደም እንዳልኩ ነው የበሰለው የተማረው ቲዮሎጂ ኢትዮጵያዊ ቲዮሎጂን ጨምሮ ሉሲፈር የሚባል ዘጣን ከሰማይ ቤት ሙዚቃ ሰርቆ ይዘው መጣ ብትሉ ፊት ለፊት ምንም ላይል ይችላል በወዱ ግን አይ ስንቱ ነገር አስረድቼ ይችላልው ብሎ ሊያልፍ ይችላል ምክንያቱም እንደሌለ ስለሚያውቁ ዘይማን እግዚአብሔርን ለማመስገን ብቻ ነው የተፈጠረው የሚለው ነገር ከእውነታ የራቀ የሚያደርገው ምንድነው እሱ አንድ ሰው ዘይማን ሲፈጥር በውስጡ ያነ የመፍጠር ሴንስ ኦፍ ሙድ አለ ለምሳሌ አሁን አንዛንት ፊሊፕስ ኮጂ የኔ ፒያኖ ዝብሎ ፒያኖ ልጅ ዱዱዱዳ ቲ ፓራራ ፓቲቲ ፓራራራራራራ ፓም አሁን ይሄን የፈጠርኩት እኔ ምንም ሰማይ ጨረቃ ምንም አስቤ አይደለም በቃ ይሄን ፈጠርኩት አሁን ያልኩትን ዜማ ወስጄ ከዛ በኋላ አንድ አርስት በውስጤ የተቀመጠው ነው እነተኛ አርስት ይሄ ሰውም ይለኛል አይደለም በውስጤ የተቀመጠው ሴንስ ኦፍ ሙድ ይባላል ያ የተፈጠረበት ምክንያት አለ መጽሐፉን ለሚያነቡ ሰዎች በደንብ ግልጽ ሆኖ አስቀምጨዋለሁ ስለ አንድ ፒያኒስት ልጅ ማስቀምጨዋለሁ ልጁ ሙዚቃውን ፈጠረው ግን ስም ቸገረው ምክንያቱም ያለው በወንጌላን ቤተክርስቲያን ስለሆነ አስሎ ምን ማድረግ አለብኝ አለ ሪጆይስ ኢን ዘ ሎርድ አልኩት አለ ለምን አልከው ስለው ያው ፓስተሮቹ እንዳይጣሉኝ ብየነው እንጂ እንደሱ አንደበረም የተሰማኝ ወይ ይሄ ነው ትልቁ ችግር ያለው ዜማን ስንፈጥር ሙዚቃን ስንፈጥረው አንድ ደራሲ ሲፈጥረው እውነተኛ አርቲስት ሲፈጥረው ያን የፈጠረበት የተለያዩ ምክንያቶች ይኖራሉ ስለ ሩዋንዳ ግጭት ሰምቶ ይሆናል ቴሌቪዥን ላይ ወይንም እነዚህ በባህር ሰምቶ ስለሞቱ ወንድሞቻችን ሰምቶ ዲፕሬስ ሆኖ ይሆናል ሙዚቀኛ እንደዛ አይነት ሴንስ ኦፍ ሙድ ይፈልጋል እውነተኛ ሙዚቀኛ ከታፊው አይደለም እውነተኛ ሙዚቀኛ እንደዛ አይነት ሴንስ ኦፍ ሙድ ይፈልጋል
يا سيمات ألت يا نن سوكوكا يمياو تعبت عندنا ما نقدر نتناسو بموسيقى بنوتاو بارنجمنت بونو يقل طوال إخزي لبنا نقول زي ما نمر قبل نامن على ريا يا قوال كويسو يا كويانا نقدر من دس عفوكو يا قوال منهم السو بزاز بنا بربت سميت يا نن صافو كذا ولا لزال صافونا كده أونتني يا مهون على بيت بكل ياتهم يوشتن عملكوا إخزي أي كبر إني أقول يا رجل أشلون يجوش من الناس زيما متى بكا كزيما كمتى له بقد يسوس جيتانة من كلام ماسك بطل له ببلن وتر سلذي من يولع ماله تناسو موسيقى يوم تشاتشنن ارتيفشل هذا الرجل ناجو مزاف وست يعني يوتا عند مزمور علينا تنش فجأة غسل سنين يتمر كاشوتش أبرو فجأة قبلو تسلين يلو ينو كريستيان بما هوني تسلو نا ترجم دونه نو من ناقو نا رجيم غزي اقوالو ين مزمورنا مزاف لا يغن ساغنيو بليلا ملكون ياغنيو تنا سي نغرسو لنيم دانتو نو مزمورو اني ماقو ياو ياتكوبت نو مزاف استم دالكوت كغيتاچ صلوت بالتنا انسه بقى بزان غزي بتام بتلي ارلي تايم لا بتام يزمر مزمور نبره غن مزمورون غن عند كان زمي سانغوراغورو بالويت يسماچيني نا اسو كندا يتنكل يتنا يمزمو متاقو عليچ ني يجرجي مزمور نو بي ياو دبك مو كارغي زمركل دي ايكو بني هاجر يا حصانات مزمور نو بلا سوا بانجليزينيا سلاند وان نو علچينا من دنو سو ميلو مزمورو يلجوچ چواتا نو باستا الله باستا ولاي سغا الله سويو شكوان استو سغاون ليزو سغاو دنگتو كباستا ولاي تنكبالو يوردال كذا لا سويو شكوان يزو انتون يابارو يهدال ስለዛ ነገር ነው የሚያውቀው እነት ቢ ከዛራ ዌብሳይት ገብቼ ሳይው እስከ ንግጥሙ ተካላው መጣ እና የባህል መጋጨት ነው እዚህ ጋር አሁን በኋላ ይሄን ካወቁ በኋላ እዚ ኢትዮጵያ ውስጥ ሚሲዮናን የነበረው ሰዎች ስለዚህ ጉዳይ አንስቼ ሳውራችሁ ጻፉ ለም ይያሉ አንዳንዶቹ ያው ላለመሳቂ ሞክራሉ አዎ ላለመሳቂ ሞክራሉ አዎ እንግዲህ እናንተ ወዳችሁት ካደረጋችሁት ምንም አይደለም ግን ምንድነው የላነጋገር ማለት ነው አሁን ምናባት እንደ ተመልካቾች በደንብ ግልጽ እንዲረዱት አበባ የሆይ ለምለም አበባ የሚለውን የልጆች ጨዋታ አሜሪካዊ ወስዶ እሱ ቸርች ማhall ጂሰስ ጂሰስ ምናምን ዲል አንተ ቁጭ ብለህ ምንድነው የሚሰማ እሱ ነው ኤግዛክትሊ ሆነው እና ለነሱ ቸርች በተለይ ልጆቻችን አለ እናንተ ጮክ ያላችሁ ክርስቲያን መሆን ይሄ እሱ ስፓጌቲ ምናምን ምናምን ነው እሱን ይያለ ልጆች እንደሱ አይደለም ይያል እናስተርቀ የነበረው ነገር ትዝ ይለናል አሁን ይሄ የባህል ክፍተቱ ይመስለኛ ረጅም ማለት አንተ በመጻፍ ውስጥ በጣም ዳሰዋል እኔ ለተመርካቾች የመመክረው ማንበቡ በጣም የተሻለ ነው ከዛው ላይ የራሳችን ዲሲዥን ወይም ከሌሎች ጋር ምን ጠይቀው ነገር ማድረጉ አሪፍ ነገር ነው ግን መጻፍ ውስጥ ስለ መዝሙር ብቻ ሙዚቃ ብቻ ዘፈን ብቻ አይደለም ጥቅጥቅ ሐሳብ አለ ስለ ሉሲፈር ያነሳው በጣም ደንቆኛልና እኔ አሁን ቀጣይ ከሌሎች መጻፍ ቅዱስ አስተማሪዎች ጋር በዛ ጉዳይ ብዙ ባወራበት ደስ የሚለኝ ሐሳብ ነው የቤተክርስቲያንን የሙዚቃ ሂስትሪ የገለጽክበት መንገድ ጥልቅ ነው እሱ ራሱ እንደገና የመጻፍ ምረቃቀን የተናገረው ሰው እውነት የተናገረ ይመስለኛል ድፍድፍ ነው ይሄ እና ብዙ ሰዎች በብዙ መልኩ ሊበትኑት የሚችሉት አይነት ትልቅ መጻፍ ነው ስለ ዘፈን ምናምን ያለው ያው ትንሽ አንዳንዶቹ ከለመድነው ነገር ጋር ችግር ቢፈ እንዳላቸው ቢታየንም ሌላ አንሳለ ይፈልኩት ምንድነው ስለ ሙዚክ ይሄ ስታይሎች ምናምን ጀነሮች ብዙ እንከራከራለን እናነሳለንና ክላሲካል ጃዝ ፖፕ ሮክ ምናምንና ለምሳሌ አንዳንድ ዘውጎች ከመንፈስ ጋር በደም የተያዙ እንደሆኑ እንሰማለን ለምሳሌ ሮክ እና እነዚህ ላይ መጻፍ ላይ ሳነበው ሌላ ነገር ያያዩበት ነውና ያን ተናሳብ ለመስማት በጀነር መጨቃጨቅ ኢትዮጵያ ብቻ አይደለም አንዚጋ ሰንደርስ ዩኒቨርሳል ይሆናል ኦኬ ዩኒቨርሳል እኛ ጋር ሴክለር ሙዚቃ ሀጢያት ነው የሚለው ነው እኛ ጋር ብቻ የሚቀርብ ግን ወደ ተለያየ ስታይል ሲመጣ ግን እነሱ ጋር የዛይነት ፕሮብለም ከጊዜ ወዲህ ምናልባት ከ20 30 አመት ወዲህ በጣም እየቀነሰ መጥቷል ግን ኤርሊ ታይም ላይ ግን እነሱ በጣም አሁን እኛ ልክ ዘፈን ሀጢያት ነው አይደለም ብለን እንደምንከራከረው ያል በጣም ሞቅ ያለ ክርክር ያስነሳ ነገር ነበር አብዛኛው የዚህ መነሻው ክርክሩ ያለው በተለይ በ30ዎች ውስጥ በ40ዎች ውስጥ
በአውሮፓና በአሜሪካ ውስጥ ያለው ጭቅጭቅ የተነሳው ከሂፒ ጋር በተያያዘ ሂፒ ሙቭመንት ጋር የተያያዘ ከሂፒ ሙቭመንት ወደ ክርስትና የመጡት ብዙዎች ወጣቶች ድራም ይዘው መጡ ጊታር ምናምን ይዘው መጡ ከዛ ፍት የነበረው ጄኔሬሽን ደግሞ የሚያቀው በፒያኖ መዘመር ነው ይሄ ሞክ ደመቅ ያለ ነገር ካለ አፍሪካን አሜሪካን ሲጥቆች እሱ ደግሞ ከቡዱ እንደገና የተያያዘ ነው ብሎ ስለሚያምኑ ከሬሲዝም ጋር የተያያዘ ግንኙነት አለው በጣም በሳውዝ ዩናይትድ ስቴትስ አካባቢ ይሄ በጣም በግልጽ ይታያል ነጭ ቤተክርስቲያን ስቴድ ነጭ ሙዚቃ አንድ አይነት ቤተክርስቲያን ነው ማለት ነው ባፕቲስት ባፕቲስት ሆኖ ከመንገር ከመንገር ባሻገረው አንዳንድ በጣም አንዳንድ ጊዜ ያስቃል በዚህኛ መንገድና ነጭ ነው በዚህኛ መንገድ ደግሞ ያለው ጥቁር ነው ምንም በማከለ አስፋልት ነው ያለው ሁለቱም ግን ባፕቲስት ቤተክርስቲያን ናቸው ሁለቱም ግን በጣም የተለያየ አምልኮ ስታይል ነው ያላቸው የነጩ ረጋ ያለ ቆም ያለ መዝሙሩን በ የሚል ቀስ አንተ ከዚህኛ ሮጥ ብለህ መንገር ተቻግረህ ደግሞ እዛኛው ባፕቲስት ደግሞ አገልግሎት ካልጧል ሰማይ ደርሷል ኦርጋኑ ምኑ ሞቅ ያለ ነው በዛ የተነሳ ራሱ የባፕቲስት ቤተክርስቲያን ለሁለት ተከፍሎ የሚያቀበት ጊዜ አለ ለማስተረክ ብዙ ጊዜ ሞክሯል ይሄንን ጋፕዩነት ይሄ ወደ ኋላ ስትሄድ መጽሐፍ ውስጥ መደም እንደተጠቀስኩት ከስሌቨሪ ጋር ተያያዘ ከባርነት ጋር ተያያዘ ብሉስ ጋር ተያያዘ ብሉስን ደግሞ መልሰው ይሄ አፍሪካዊ ጣውት አምልኮ ጋር ተያያዘ ነው በሚል እና የጀነሪክ ጭቅጭቅ እነሱ ጋር ቢኖርም የጀነሪክ ጭቅጭቅ ኮንሰፕቱ ግን ያለው ብዙ ጊዜ ከሬሲዝም ጋር ተያያዘ ነው ይሄ እኔ ላይም በትክክል ኖርዌይ ሄዲንግ ጊዜ አጋጠመ ነገር ነው ኤፍጂ የሚባል የጎስፕል ባንድ ባንድ ነበረና ኖርዌይ ስንሄድ የጋበዘን ፓስተር ኢትዮጵያ ውስጥ ሚሽናዊ የነበረ ሰው ነው ስለዚህ ትንሽ ኦፕን ማይንድድ ነው ለዚህ አይነት ነገሮች ኤክስፒሪየንስ ማለት ያቃል ስላፍሪካ ነገርም ያቃል ስለዚህ ተጋብዘን ስንሄድ ገና ከመውጣታችን በፊት ሌላ ክፍል ለምድ ያደረገን መጣና አሁን እናንተ ለመዘመር ስትወጡ ያምልኮ መሪዎችና ኦርጋኒስቶች በጣም ኃይለኛ ተቃውሞ አስነስተው እስከ ቢሾፕ ድረስ ደብዳቤ ስለጻፉ እኔ በኋላ ግድ የለም እኔ ወጣው ለመወጣው ግን እነሱ ጥለው ስለሚወጡ እንዳትረበሹ አግልግሎታችሁ ዝምብላችሁ ቀጥሏል ልክ እንዳለው ገባል እነሱ ኦርጋናችሁ ተጫወቱ የፈረንጅ ሂም የድሮ ሰባት አምላክ አይነት ማለት ነው ተዘመረ አሁን እኛ ልክ ስንነሳ ተነስተው ወጡ ይላሉ ዝምረ ስንጨርስ መልሶ ይገባሉ ከስብከት በኋላ ስምንት እንደወጣ እንደ መልሶ ይወጣሉ እንደሱ ጥርሳ ላይ ፕሮግራም ካለቀ በኋላ ኦርጋኒስቱን ወደ ጎን ወጠረችው ለምን እንደዚህ ታደርጋላችሁ ምንድነው ችግሩ ስለ እኛ ከእናንተ ጋር ምንም ጠብ የለንም ተቃውሞ የለንም ግን እኛ የቤተክርስቲያን ሙዚቃ ምን እንለዋለን በቃ አሁን እናንተ ግን ሌላ አፍሪካዊ ብዙ የተያያዘ ነገር ስላለው ከአብዱ ይሄ ሪትሙ ሬጌ ምናምን ይባል ነገር እኛ አንቀበልም ሌላ መንፈስ አለው ምናምን አለ እኛ ሮክ መንፈስ አለው እንደምንለው እንግዲህ እሺ ማለት እግዚአብሔርን እግዚአብሔርን ተማል በጨዋደም ተለያየን ይሄ እንግዲህ ከምን ጋር የተያያዘው ማለት ነው እሱ አሁን ያ ሰውዬ ሴኩላር ሙዚቃ ወይንም ይሄ ሬጌ የሚባለው ሙዚቃ ስታይል ሰይጣናዊ ነው ይበል እንጂ የባህም ሙዚቃ ሰይጣናዊ ነው አይደለም ቤቶቨንን ሰይጣናዊ ነው አይደለም ኢየሱስ ስለሆነ ነው እሱም ደግሞ እንደሱ ሆኝ እንዳመልክለት ነው ይፈልገው ስለዚህ ይሄ የጀነራል ጥያቄ መጻፊ ላይ በደም እንዳልኩት ምንም አይነት ጀነራል በዚህ ዓለም ላይ ምንም አይነት ሙዚቃ ስታይል በራሱ የቆመ የለም ሁሉም ካንዱ እየተቀየረ የመጣ ነው ለምሳሌ አሁን ክላሲካል ሙዚቃ ብትመለከት ክላሲካል ሙዚቃ ራሱ ወይንም ደግሞ አንዳንዶች ሊከራከሩኝ ይፈልጉ ቸርች ውስጥ ያለው ሙዚቃ ይከራከሩኝ ይሞክራሉ የቸርች ሙዚቃ የሚባል ነገር አለ ለምሳሌ ሂም የቤተክርስቲያን ሙዚቃ ነው እንደሱ አይነት ሙዚቃ እኛ ኢትዮጵያ ውስጥ ዴቨሎፕ ማድረግ አለብን ምናምን ይላል ግን መጽሐፍ ውስጥ እንደተጠቀስኩት ሉተር እኮ ከቤተክርስቲያን ከተወገረበት አንደኛው ነገር እኮ ሂም የሚባል ነገር ስለፈጠረ እኮ ነው ሂም የሚባል ነገር አልነበረም ካቶሊክ ቤተክርስቲያን ውስጥ ቅዳሴ ነው ያለው ማስ ነው ያለው ቄሶች ናቸው የሚያደርጉት ያለው ህዝብ ተመልካች ነው ሉተር ግን ይሄ አግባብ አይደለም ብሎ ህዝቡ በሚገባው ቋንቋ አንደኛ በሚገባው የዜማ አይነት መሰራት አለበት ብሎ የጠጅ ቤት በነሱ ወይንም በነሱ የቢራ ቤት በእኛ ሀገር ጠጅ ቤት ነው ማለት የቢራ ቤት አይነት ስታር ሙዚቃ ነው ያመጣው ለምሳሌ አለ የሉተር አንተም የሚባል ታወቀ አንተም አለ ይሄ በሰባት አምላክ ውስጥ ማለት አንባችን አምላካችን ነው የሚለው ታራዳም ፓራዳም ታራዳም ዳም ዲራራራ ዲራራራዳም ይሄ ድብን ያለ የቢራ ቤት ሙዚቃ ስታይል ነው ቢራቸው እንዲየመጡ ራም ዳም ዳም የሚያደርጉት ቀጥታ ዜማውን አልወሰደው ስታይሉን ግን ወሰደው ህዝቡ በቀላሉ ሊለምደው ስለሚችል ማለት እኛ ጋር ግን ስትመጣ ግን የቤተክርስቲያን ሙዚቃ ማለት እሱ ነው ብሎ ክርክር ይገጥማል
ታሪክ ወደ ኋላ ለማወቅ ማለት ነው። ራሱ ከቢራ ቤት እኮ ነው ያወጣውና ከዛ በኋላ በትዝታ ወይንም በባት የተሰራን መዝሙር ለከደረጀ ከበደ መዝሙር እግዚአብሔር ሰው ቢሆን ውብ መዝሙር ውብ መዝሙር ይሄማ ጠጅ ቤት መዝሙር ነው ብለው ቤተክርስቲያን ኡብላ ተተራምሶ ነበር ቀስ ያለ በኋላ ተቀባይነት ታገኘ እንጂ ልክ እንደዛ ማለት ነው። እሱና እንዲህ የሚባል ጻድቅ የሆነ የእግዚአብሔር ከሰማይ የወረደ ጀነር የሚባል ነገር እኔ ዴፊኒትሊ የለም ብዬ ነው ማምነው። እያንዳንዱ ጀነር በጊዜው በራሱ ጀነሬሽኑ እያሳደገው መጣ። ክላሲካል ውስጥ ብሉስ ነበረ። ብሉስና ጃዝ ሲገናኝ ክላሲካልና አፍሪካዊ ብሉስ ሲገናኝ ጃዝ የሚባለውን ፈጠረ። ጃዝ ደግሞ እየቆየ ሲመጣ ደግሞ አርኤንቢ ወይንም ሮክ ኤንድ ሮል ተሳሰሉት ነገሮች ከውስጥ እየፈጠረ ወደፊት ደግሞ ገና ያልተገለጠልን ሌላ አይነት ስታይል ደግሞ ይመጣ ጀነሬሽኑ እየፈጠረ ይመጣል። በዛ ጀነር ውስጥ ግን ሰይጣን ይጠቀማል። አሪፍ አርጎ ይጠቀማበታል። ምንም ጥያቄ የለኝም። ይሄ ሂፕሆፑን ተጠቅሞ ሰውን ወደ ክፉ ነገር ይመራል። አዎ ሬጌን ተጠቅሞ ወደ ክፉ ነገር። አዎ ሮክን በደንብ አሳምሮ ይጠቀማበታል። ራሱ ጀነሩ ግን ጀነሩ ላይኛም ለመዝሙር ሊሆን ይችላል። ምን እንደተቀምጣለ ምክንያቱም ትሩ ታይም እንደሱ ነው የሆነው። እንግዲህ በተከታታይ ሳምንታት ነው ይሄንን ውይይት እያደረግን ያለ ነው። በየሳምንቱ የተለያዩ ሐሳቦች የመጡ እንደሚሆኑ ተስፋ አረጋለሁ። ላነሳለ የፈለኩት ግን ወደ መጨረሻ ላይ ይሄንን ለሚሰሙ ሰዎች ማለት አንዳንድ ጊዜም ሰዎች ስለሚያነሱ ፈተን ብንለቅ ሰዎች ጋጦጥ ይሆናሉ፣ ወጣቶች ይጠፋሉ። ዮናስ ለዚህ አይገደውም ወይ የሚባል አይነት አነጋገር ስላለ ለሙዚቀኛውም ሊሆን ይችላል፣ ለጄኔሬሽኑም ሊሆን ይችላል፣ ይሄን ለሚሰሙ ለፓስተሮች ሊሆን ይችላል፣ ለምእመናን ሊሆን ይችላል የምትለው ነገር አለ? በጣም መጽሐፍ መጨረሻ አካባቢ ላይ ይሄ ነገር በጣም እንደሚገደኝ እንደሚያሳስበኝ ያሳስባል ሚለርስ ለተረሰጥቼ እልሱ ዘው ይችላል። አዎ ያሳስባል። የኔ ግን ማሳሰብ ያሳስባል ለምለው ግን በሁለቱም መንገድ አይቻለሁ። ወጣቱን እንዲጠርጥ ጠፍረን ይዘን አታድርግ ልካር ይያልነው አናተርፈው። ከአግባብ ውጪ ደግሞ እንደፈለኩን ብንለው አናተርፈው። ሚዛን የተበቀ አስተምሮ ከሰጠነው ግን እናተርፈዋለን። ባይነኝ ያሳስባል። እኔ ብዙ ጊዜ በእንዲህ አይነት ነገር ውስጥ ቁጣቶች ተደብላልቀው ሳያቸው በጣም ይስማኛል። የራሴን ለማድረግ ሞክራለሁ። ግን እነዚህ ልጆችን ቁጣቶችን ግን ይዞ ግን ቤተክርስቲያን ውስጥ ወረተሻ ነገር የሚያመጣ መሰረት ያለው ነገር ግን ቤተክርስቲያን ውስጥ ስለሌለ ብዙ ጊዜ ልጆቹ ጠፍተው ይቀራሉ። በጣም ያሳስበኛል። የሚያሳስበኝ የሚመጣው ጄኔሬሽን ለሚጠይቀው ጥያቄ እንዲህ ፍርጥ አድርጎ እርግጡን ነግሮ አንድ ወጣት መጥቶ ፓስተር ዘፈን አጥያት ነው ወይስ አይደለም ብሎ ሲጠይቅ አጥያት አይደለም ይሄ ማለት ግን እበድ ማለት አይደለም ብሎ የሚመልስለት አስተማሪ ያስፈልገዋል። እውነቱን ነግሮት ማለት ነው። እውነቱን ነግሮት ይሄን ታነሳለ አንተ ማነው ዳክተር ብለሃል በቀን ሰሞኑ ሁሉ አይቻለሁ የሚለው ከሆነ ግን ሊጠፋ ይችላል። ስለዚህ ይሄንን በትክክል ይሄ ያመቻመቸስ ምናምን አይደለም። ግልጽ መጻፍስ ብያለሁ። ወጣቶቹ ምን እንደሚመለው ዛሬ ወጣለ ፓስተር ይጠይቁት ትክክለኛ ዘፈን ኃጢያት ነው ወይስ አይደለም ብለ ጠይቀው ፊት ለፊት ወደ ክፉ ነገር ይወስዳል ብለ አትመልስልኝ በለው። ምንም ነገር ኳስም ወደ ክፉ ነገር ይወስዳል። ኢቭን ወንጌል ስብከቱም ራሱ ወደ ክፉ ነገር ይወስዳል። ባግባቡ ካልሆነ ሩዋንዳ ውስጥ አይተነዋል። ህዝብን ያጨረሰ ስብከት በቤተክርስቲያን ውስጥ የተደረጉ ስብከቶች ናቸው። አንደኛ ህዝብን ያጨረሰ ሌላም የብዙ ምሳሌ መስጠት ይችላል። ስብከቱ ጭምር እንኳን ወደ ክፉ ነገር ይወስዳል። ዘፈኑን ተወውና ግልጽ መልስ ትፈልግ። ያን ግልጽ መልስ ከፓስተር አገኝ። ከዛ በኋላ ደግሞ ግልጽ የሆነ ጋይዳንስ ደግሞ ከፓስተሮች ያስፈልጋል። እንዲህ አይነት ፓስተሮች ያስፈልጋል። ያሰጋል? አዎ በጣም ያሰጋል። ስጋቱን ግን ልንወጣው የምንችለው ግን ቀድመጭም የተነጋገርንበት ነገር በእውቀት አስበን መምራት ስንጀምር ብቻ ነው። በማስፈራራት ወይንም ደግሞ የተሳሳትነውን ነገር በዛው በስተት ግግም ብለን በቃ ግፍጭጭ ብለን በቃ ብያለሁ በሚል አይነት አካሄድ ከሆነ ግን ልጆችን ማናተርፋቸው የበለጠ ወደ ጥፋት ነው የምንወስዳቸው። በመጨረሻ ልትለን የምትፈልገው ሀሳብ ካለ ለአንተ እድል ስጥ። እኔ ልንፈልገው ነገር ይህ መጽሐፍ ከሁሉም በላይ እኔን ነጻ ያወጣኛል ብዬ አስባለሁ። እውነት እኔን ለመረዳት የሚፈልግ ሰው ካለ መጽሐፉን አንብቦ ዮናስ እንደዚህ ነበር የሚል
የሚሆን ይመስለኛል ተስፋዬ እሱ ነው ስለዚህ የመገፋቴ የመገለሌ ዘመን እያለቀ ይመጣል ብዬ በጣም ተስፋ አደርጋለሁ ቤተክርስቲያን እንደገና እንደበፊቱ አክቲቭ መሆንበት ሰው አንደርስታንድ ያደርገኛል ብዬ እኔን ነፃ ያወጣኛል ብዬ አስባለሁ ምክንያቱም አብዛኛው ሰው ምን ለማለት እንደፈለኩ የገባው ይመስለኛል የወሬ ወሬ ነው ሁልጊዜ የሚሰማው ወደኛም የሚመጣው በጣም እንደሱ ነው የሆነ የሚመጣ ስለዚህ በጣም አማኙን ህብረተሰብ በተለይ ደግሞ በመሪነት አካባቢ ያሉትን ሰዎች መማጠን ነገር ቢኖር መጽሐፉን አንብቡት ከዛ በኋላ ደግሞ ለመወያየት በጣም ክፍት ነኝ ማለት እኔ አምስት ሰው ምንም አስር ሰው ሶስት ሰው ምንም ሲሆን ጠራኝና እስቲ ሀሳብ ምንድን ነው ቢለኝ ለማስረዳት ወደ ኋላ አልልም ምክንያቱም ይሄ የረጅም ጊዜ ህመማችን ስለሆነ ብዙ ልጆችንም እያጣንበት ስለሆነ ብዙ ወጣቶችን ቤተክርስቲያን እያጣንበት ስለሆነ ማጣት የማይገባን ማለት ነው እያጣን ስለሆነ እነዛ ልጆችንም ወደ ቤተክርስቲያን ማዕቀፍ ውስጥ እስከነ ፕሮፌሽናቸው በአግባብ እየሰሩበት ልናቅፋቸው ልክ እንደ አርክቴክት እንደ ዶክተር እንደ መሐንዲሱ እንደምኑ እንደ ጠበቃው ልናቅፋቸው የምንችልበት ኢንቫይሮንመንት ለመፍጠር እንችላለን ብዬ ስለማምን ይህ መጽሐፍ በተቻለ መጠን ሰው ቢያነበው ቢወያይበት ምናልባት እንደገና ደግሞ ከአንተ ፕሮግራም ላይ ሰፋ አድርገን ሌሎች ሰዎችን ጨማምረን ደግሞ እስቲ ይሄ ነገር እንዴት ነው ቅድም ብለዋል ለምን አትነጋገሩ አንተም በውስጥህ ያታገሉ ነገሮች አሉ ለምን ቅድም አልከው ቅድም ለምን ኮንፊዥን ትጨምሩናላችሁ ተነጋገሩና ደግሞ እናንተ እስቲ ምንድን ነው እስቲ እንስማችሁ የሚለው ነገር ይሄንን ነገር ሰፋ እያደረግን ስናወራው ሰው ሞር አንደርስታንድ እያደረገ ይመጣል ነው ይሄ መጽሐፍ ለኔም የነጻነት መጽሐፍ በጣም አመሰግናለሁ ዮኒ ስለ ውድ ጊዜ በሶስት ተከታታይ ሳምንታት ከዮኒ ጋር ያደረግነው ቆይታ ይሄንን ይመስል ነበር ሳምንት ከሌላ እንግዳ ጋር የሲዝን 3 የመጨረሻውን ፕሮግራም እናደርጋለን ያለፈ ፕሮግራሞቻችንን ለመከታተል የዩቲዩብ አድራሻችንን ልትጠቀሙ ትችላላችሁ ምክራችሁ ጸሎታችሁ ድጋፋችሁ የለን አዝጋቼ ማቀርብላችሁ አብይ ታደለኝ ከአዲስ አበባ እስከ ሳምንት መልካም ሳምንት